ሰላም ጠና ስጥልን ክቡራትና ክቡራን ተመልካቾቻችን በዛሬው የሰባዊ መብቶች ዝግጅታችን በበደኖ በሐረር ከተማ በጨለንቆና በግራዋ ልጅ ስሙ ጋራ ሙለታ በተባሉ ስፍራዎች ላይ ነዋሪ በነበሩ ከ300 በላይ በሚሆኑ የአማራ ተወላጆች ላይ ተፈጸሙት የጅምላ ጭፍጨፋዎች ከቀይ ሽብር ሰለባዎች የማይተናነሱ የንጹሃን ዜጎችን ልቅት ያስከተሉ አሰቃቂ የሰባዊ መብት መደፈር ነው። አንድ መንግስት የዜጎችን ህይወት የመጠበቅ ሰላምና መረጋጋትን የማስፈን ኃላፊነት እንዳለበት ይታወቃል። ሆኖም እንደዚህ አይነት ውልቅት እንዳይፈጸም የሚከላከል ህጋዊ ከለላና ጥበቃ የሚሰጥ የመንግስት ኃይል በወቅቱ አለመኖሩ አስደንጋጭ ነበር። ከልቅቱም በኋላ ሁኔታው ለረጅም ጊዜ ሳይገለጽ መቆየቱ አሳዛኝና አስገራሚ ነው። መንግስት የድርጊቱን ሁኔታ ተከታትሎ ተጠያቂ የሆኑትን ሰዎች ስልጣን ላለው ፍርድ ቤት አላቀረበም። ለድርጊቱም በኃላፊነት የተጠየቀለም በ1984 ዓመተ ምህረት በበደኖ በሐረር ከተማ በጨለንቆና በጋራ ሙለታ ለተፈጸመው የሰባውያን ልቂት በወቅቱ የተለያዩ አካላት ተጠያቂ የሆኑትን ክፍሎች ሲያመላክቱ ቆይቷል። ገሚሱ ህዋት ኦሆዲድን በመጠቀም ያቀነባበረው በኦሮሞና በአማራ ተወላጆች መካከል ሆነ ብሎ ቅራኔ ለመፍጠር የተጠቀመበት ስልት ነው ሲሉ ከፊሉ ደግሞ የኦሮሞ ነጻነት ግንባር ኦነግ እጅ እንደነበረበት ሲናገሩ ተደምጠዋል። ህዋትም ሆነ ኦነግ ድርጊቱን እንዳልፈጸሙ በራሳቸው መንገድ ሲያስተባብሉ መቆየታቸው የሚታወስ ሲሆን በተለይ በህዋት የሚመራው ኢህአዴግ በሚቆጣጠረው በሀገሪቱ የቴሌቪዥንና ሬዲዮ በወቅቱ የሟቾችን አስከሬን ከገደል እያወጡ ለህዝብ መማሳየት ለብዙዎች ግርምታን ያጫረ ግራም ያጋባ ጉዳይ እንደሆነ እስካሁን ዘልቋል። አገር በቀልና ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች በግርድፉ ባወጧቸው ዘገባዎች ዝርዝር በቂ ማስረጃዎች አልነበሯቸውም ነበር። ይህንን ድርጊት ማን ፈጸመው? ሴራው ምን ይመስል ነበር? ከ300 በላይ ለሆኑት ለአማራ ተወላጆች እልቂት እንዲሁም እነሱን ለማዳን የሞከሩ ጥቂት የኦሮሞ ተወላጆች እልቂት ማን ነው ተጠያቂው? ከግጭቱ መንስኤ እስከ ጅምላ ጭፍጨፋው በአይናቸው የተመለከቱ የአይን እማኝ ሁኔታውን በዝርዝር ያስረዱናል። የዛሬውም የሰብአዊ መብቶች ዝግጅታችን እንግዳ አድርገናቸዋል። እኚህ እንግዳችን መምህር ገበየው ደስታ ይባላሉ። አሁን በስደት በቤልጅየም ነዋሪ የሆኑ በሰብአዊና በበጎ አድራጎት እንቅስቃሴዎች ኢትዮጵያውያንን በመርዳትና ለሰብአዊ መብቶች መከበር የተለያዩ ጥረቶችን በማድረግ ላይ ይገኛሉ። በቅድሚያ አቶ ገበየው ደስታ ኢትዮጵያ ሳተላይት ቴሌቪዥን ላቀረበሉት ጥያቄ ፍቃደኛ ሆነው በመገኘቱ በተመልካቾቻችን ስም ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ። ጥያቄን የምጀምረው እንግዲህ ኢህአዲግ እንደ መንግስት የኢትዮጵያን ስልጣን የማስተዳደሩን ስልጣን ተቆጣጠረ ጀምሮ በተለይ በጎሳዎች መካከል የሚነሱ ግጭቶች በሰው ህይወትና በንብረት ላይ ያደረሱት ጉዳት ይሄ ነው ማለት አይቻልም። በተለይ የሰባይ መብት ተከራካሪዎች በማስረጃ ላይ ተደግፈው ብዙ ነገር ሲያወጡ ቆይቷል። እኔም በዝርዝር ያስኳቸው ነገሮች አሉና በቅርቡም እንኳን እንደው ይሄ ነገር ለማንሳት ካንዶር ከ15 ቀን በፊት የሱሪ ጎሳ ተወላጆችን በአሰቃቂ ሁኔታ መገደላቸውን በዓለም አቀፍ የሰብአዊ መብት ተከራካሪ ተወካይ የነበረ አንድ ሰው ማጋለጡን ሰምተናል። ከ150 በላይ ተወላጅ የሱሪት ብሔረሰብ ተወላጆች በመከላከያ ሰራዊት መገደላቸው እና እንደዚህ አይነት የተዳፈኑ ብዙ ጉዳዮች አሉ እና ዛሬ የምናነሳው በተለይ በደኖ በሐረር ከተማ በጨለንቆና በግራዋ ልዩ ስሙ ጋራ ሙለታ የሚባለው ስፍራ አካባቢ የተፈጸመውን በአይን ያየ ሰው የምስክርነት ቃል መስጠት ያን ድርጊት ነው እንደ በስዕላዊ መልኩ ያሳያልና ይሄንን ነገር እንደው ከየት እንጀምረው? ከበደኖ ብንጀምር ይሻላል። እስቲ ሁኔታው ምን እንደሚመስል እንደው የግጭቱ አነሳስ ምንድነው? የግጭቱን አነሳስ ለመንገር መጀመሪያ እኔ ወደዛ አካባቢ እንዴት እንደሄድኩ መግለጽ ያስፈልገኛል። እሺ። እኔ በሐረር ከተማ ውስጥ ነበር የምኖረው። ከሐረር ከተማ አለማየሁ ከሚባለው ጓደኛዬ ጋር አሁን በህይወት የለም ሐረር ከተማ ነው የተገደለው። ከሱ ጋር ወደ ግራዋ ሄደን
ግራዋ ማለት ጋራ ሙለታ ውስጥ ማለት ነው ከተማ ነው በዛት እና ጋራ ሙለታ ማለት ያው የወረዳው ስም ነው ግራዋ የከተማዋ ስም ነው ከዛ አካባቢ ትንሽ ወጣ ብሎ ኢልኮ የምትባል ቦታ አለች በዛ አካባቢ የሚኖሩ አቶ ተስፋ ማርያም የሚባሉ ግለሰብ ነበሩ እኚህ ሰው በዛ አካባቢ ለረጅም አመታት የኖሩና ቤተሰቦቻቸውም ድሮ ወደዛ አካባቢ የሄዱ ናቸው ወደ አራት ልጆች አላቸው ከአራቱ ልጆቻቸው አንዱ ነርስ ነበረ እሱም ሐረር ህይወት ፋና ሐኪም ቤት ይሰራ ነበር ነርስነት ማለት ነው እና ከኔ ጋር ጓደኛሞች ነን በ1991 ወይም 1983 ዓመተ ምህረት በተፈጠረው የመንግስት መዛወር ወይም መለዋወጥ እንበለው ምክንያት ዛካቢ እኛ ሰላም እንግዲህ ሐረር እንደምታውቁት የወያኔ ሰራዊት ቶሎ ወደ ሐረር ከተማ አልገባ ነበር በ26 ሌሊት ነው የገባው ማታ ነው የገባው ማለት ነው ልክ እንደ ሌሎቹ ከተሞች ቶሎ የገቡበት ሁኔታ አልነበረ ምክንያቱም እኛ አካባቢ ከፍተኛ ትግል ይደረግ ነበር እዛ አካባቢ ሐረር ቆጴ የሚባል ሬዲዮ ጣቢያ አለ ታውቁት እንደሆነ እዛ ሐረር ሬዲዮ ጣቢያ ከሰራዊቱም ከመንግስት ሰራተኛውም ካስተዋቂዎችም ከመድረክ ላይ ያሉ ምክንያቱም ሰዎቹ በአሁን ሰዓት በዛው አካባቢ ይኖራሉ ብዬ ስለምገምት ስማቸው መጥራቱ ትንሽ አስቸጋሪ ስለሚሆን ከኔ ጋራም ሆነን አብረን በሐረርቆጴ ሬዲዮ ውስጥ የመጣውን ጠላት አገርን የሚከፋፍል ሰዎችን የሚገድልና በዘረኝነት ላይ የተመሰረተ ጎጠኛ ጎሰኛ ወያኔ መንግስት እንደሆነ እንቀሰቅስን እናገር ነበር እና የኡጋዴሙ ጦር እስኪመጣልን እንጠብቅ ነበር ያንን ነገር እንትን ለማለት ነው ወዲህ ከበደኑን ሳይሻገር ለማስቀረት ሙከራ ለማድረግ ብዙ ጊዜ ጥረት ተደርጎ ነበር እና አልተሳካም ብርድ በዛን ሰዓት እኔ በጣም ቀጭን ቀጫጫ ነበርኩኝ እንደዚህ አሁን እንደምታውኝ ወፈር ያልኳል ነበርኩኝምና ያው እና ቅስቀሳውን ግን አብረ ከሰዎቹ ጋር አደርግ ነበር ከዛ በኋላ እንደገቡ ማለት ነው ዝም ብለው ሰዎችን ይመቱ ነበር በዛም የመቷቸውን ሰዎች ራሳቸው በመኪና እየጫኑ ዋዝ የሚባሉ መኪናዎች አሉ ታቋቸው እንደው ትልልቅ የወታደር መኪናዎች ያው ወታደር ካምፕ የሚበዛባት ስለነበረች በዛ ያወደው ወዴት እንደሚቀብሩ አናውቅም ነበርና ሰዎች በዛ ቅስቀሳ ላይ የነበሩ ወይም እንቅስቃሴ ያደርጉ የነበሩ ብዙ የመሳሪያ ግምጃ ቤቶች ተሰብረው ነበር ብዙ ሰው መሳሪያ ነበር በየቦታውና ያንንም መሳሪያ ግማሹ አንዳንድ ይመልሳል ግማሹ አይመልስም ማታም ሲተኮስ ነበር የሚያድረው ሰዎች መሳሪያው በእጃቸው ነበረበት ሰዓት ምንም አልተነኩም ነበር ደህና ነበር ነገር ግን አስቸጋሪ ናቸው ተብለው የተጠሙትን ሰዎች እየፈለጉ እያፈኑ ይወስዱ ነበር እና ይገድሉ ነበር ምንም ችግር አልነበረባቸውም ይሄንን ፈርተን እኔና አለማየሁ ወደ ጋረሙለታ ሄድን ማለት ነው እሱ ቤተሰቦች ወዳሉበት ቦታ እና እዛ አካባቢ ቁጥ ላይ የከብቶች ሳር የሚቀመጥበት ቦታ አለ አሳልፈው ማታ ራታችንን በላለን ምንላለን ማታ እዛው መንቀሳቀስ ምን ማለት እንችላለን ግን ወደ መንደር አንወጣም እና በዚህ ሁኔታ ያለ እንግዲህ እነሱ ገብተዋል ተረጋግተዋል ነው ማለታችሁ ወይለፊም በዛን ሰዓት የባህረር ከተማ የሚገኘውን የአርሶ አደር ገበሬ ማህበሮች የገበሬ ማህበራት ህንጻ አለ አንድ የገበሬ ማህበር ህንጻ አለ ይሰማ ነው እንደዚህ የሚባል ከ ወታደር ማደራጃ ፊት ለፊት ነው ያለው እዛው ከራስ ሆቴል ወረድ ብሎ አሁንም ያንጻ አለ እዛው ውስጥ ነበር ቢሯቸው እና እነሱም እንቅስቃሴ ያደርጋሉ ምንም አይነት ነገር አልነበረም እዛና እዛ ተደብቀናልንበት ቦታ አንድ ሰውዬ ከታች ከመንደር ከታችኛው መንደር ማለት ነው ያለንበት አካባቢ ከፍታ ቦታ የሚበዛው ቦታ ነው ወይም ዝቅ ካለ ጎርጎድ ያለ ቦታ ነው እና እኛ ከፍ ወደ አለው ቦታ ነበርን ከታች
ከቢራ የሚባሉ ሶስት ሚስት ያላቸው ሰውዬ አንደኛው ሚስታቸው አማራ ናቸው እንደውም ሌሎቹ ሁለቱ የአካባቢ ተወላጆች ናቸው ኦሮሞ ናቸው ከቢራ የኦሮሞ ተወላጅ ናቸው ያ የኦሮሞ ላይ ናቸው እሺ ከቢራ ይባላሉ እና እሳቸው እየሮጡ ይመጣሉ ሲመጡ አቶ ተስፋ ማርያምን ያገኙአቸዋልና የሚመጡት ሰውየው ከቢራ የሚመጡት ከከተማ ነው ሸሽተው የሚመጡት የሚታቸው ሁለቱ ልጆቻቸውን ይዘው እየሸሹ ነው የሚመጡት ከከተማ ስለሚመጡ የለበሱት ልብስ የከተማ ልብስ ነው ለሰውት የነበረው የከተማ ልብስ ነውና እኚህ ሰውዬ እየሸሹ ይመጣሉ እኚህ ደግሞ አቶ ተስፋ ማርያም ኖርማል አቃቢው ልብስ የሰራት ነው የለበሱት እና ይመጡና እባክ እና እዚህ እኚህ ልጆች ያስቀምጥ እኔም ልደበቅ ይሄው ሰዎቹ በጣም ከፍተው መተውብኛል ብለው ይናገራሉ ማናቸው የመጡት እነኚህ ተብለው ሲጠየቁ አይ እነኚሁ ከሰሜን የመጡ ትግሬዎች ናቸው ብለው ይናገራሉ ሰውየው እንደዚህ ብለው ነው የሚናገሩት የሚናገሩት ከሰሜን የመጡ ትግሬዎች ናቸው የለበሱትን ልብስ ጸጉራቸውን የያዙትን መሳሪያ አይነት ሁሉ ገልጽ ሲናገሩ ሰማለኛ ምክንያቱም ከቤቱ ቆን ቆጥ ላይ ነው ያለነው እያያችሁና አመት ቀን ነው ያው ከሰዓት በኋላ ነው ሲሉ የለም የለም እኔ ጋር ሰዎች አሉ ወንድሜ ከቢራ ሰዎች እኔ ጋር አሉ እና እነኚህ ሰዎች እንዲጎዱብኝ አልፈልግም ባይሆን እና እንውረድ በዚህ ላዋርድ ብለው ይዘዋቸው ቁልቁል ይወርዳሉ ወደታች ይወርዳሉ ወደታች ሲወርዱ በአካባቢው እነኚህ ሰዎች ፍተሻ ያደረጉና መኪና ያስቆሙ ይፈትሻሉ መሳሪያ ይቀበላሉ የፈለጉትንም ሰዎች ይመታሉ እነኚሁ ታጣቂዎቹ ማለት ነው እንግዲህ በዛን አካባቢ የኦኤልኤፍ ትግራይ ወታደሮች ወይም እነኚህ ወያኔዎቹ ማለት ነው ታይመጡት ማለት ነው ኦኤልኤፍ ወታደሮች በዛ ሰዓት እዛ አካባቢ አልመጡ ብዙ ጊዜ እነሱም ይመጡበት አካባቢ በከተማ ይመጣሉ ወይም ግራዋ ከተማ ውስጥ አሉ እንጂ ሊያውም በተወሰነ ደረጃ እንቀሳቀሳሉ እንጂ በስፋት እንደዚህ መሳሪያ ይዘው በየመንደሩ ወይም በየገበሬ ማህበሩ አይሄዱም በየገበሬ ማህበሩ የሚሄዱትና የሚፈትሹት እነኚሁ የወያኔዎቹ ወታደሮች እና ተከተለዋቸው እየመጡ ነውና ሸሽተው ወደ ታች ይወርዳሉ በሚወርዱበት ጊዜ ከታች ያሉ ሰዎች ያስቆሟቸውና መጀመሪያ ከቢራን የመጧቸው ከቢራን የመጡበት ምክንያት ምንድነው ከአካባቢው ከቆሙት ሰዎችና የሞተር ሬሳ ከሚመለከቱ ሰዎች እንደተረዳ ነው አዎ መጧቸው ሲመቷቸው አቶ ተስፋ ማርያም ከዛ እኛ ተመልሰው ይመጣሉ ወደኛ ተመልሰው በሚመጡበት ጊዜ አሁንም መንገድ ላይ ያስቆሟቸዋል ሲያስቆሟቸው ልጁን አንደኛውን ልጅ ይልኩታል ሲልኩት ወደኛ እየሮጠ ይመጣና ከቢራ ተመተዋል እና ከቢራን መተው ጥለዋቸዋል እና አባዬም እየከተለን ነው እየመጣ ነው ብለው ይናገራል አቶ ከቢራ የኦሮሞ ተወላጅ ናቸው ዛካ ኦሮሞ ተወላጅ ኦሮሞ ናቸው የኦሮሞ ተወላጅ ናቸው ገዳዩም ወታደሮች ናቸው የማለት አዎ ወታደሮች ናቸው ገዳዮቹ እሺ ከዛ በኋላ እኛ ከዛ ቤት ወጣ ተነገረን ከዛ ቤት ወጥተን የገባ ነው ሌላ የኦሮሞዎች ቤት ነው ሌላ የኦሮሞ አደም ይባላል እሺ አደም የሚባል የኢድባሶ ተወላጅ ነው እሱ ቤት ነው የገባ ነው ኢድባሶ ምልህ ቦኮ ውስጥ የሚኖር ማለት ነው ፈዲስ ውስጥ እሺ ቤት ገባን እሱ ቤት ገባን እሱ ቤት ገባን ማንንም ወደዛ አካባቢ መጣ የለም ግን ወደ ተሰበሰቡ ሰዎች አካባቢ ሄደን ማየት ጀመር ሄደን ስናይ ምን ይላሉ የአካባቢው ሰዎች አረ እነኚህ ሰውዬ ገለዋቸዋል እና እንደገና ደግሞ ከቢራን የገደሏቸው እሳቸው ናቸው ብለው እየነገሩን ነው እኛ እኮ በአይናችን አይተናል ብለው በኦሮምኛ ይናገራሉ ለማ ይሄንን ለማን ነው የሚናገሩት አቶ ከቢራ በታጣቂዎች ነው የተገደሉት አቶ ከቢራን አቶ ተስፋ ማርያም ገደሏቸው ብለው ነው የሚያወሩት ታጣቂዎቹ
እነዛ ብለው ሬሳው ጋር ላሉት ሰዎች የሚያወሩት ራሳቸው ወታደሮቹ ናቸው። ያው የዋት ወታደሮች ያሉት ኦሮሞስ አው የዋት ወታደሮች እዛው ጋር ያሉ ሰዎች ግን አቶ ከብራ ሲገደሉ ያዩ ሰዎች አሉ፣ ተመተው ሲወድቁ እና አቶ ተስፋ ማርያም ከዛ አካባቢ ሲሄዱ ያዩዋቸው ሰዎች አሉ። መሳሪያ አቶ ተስፋ ማርያም አልያዙ፣ በእጃቸው መሳሪያ የሚባል ነገር የላቸው። አሁን እዛው ያለን አቶ ተስፋ ማርያም ራሳቸው መገደላቸውን ሰማ። ማን ገደላቸው? መታታቸውን ሰማ። ህዋቶች ራሳቸው ማንም የገደላቸው የለም፣ ህዋቶች ናቸው። ከዛ በኋላ ሬሳቸውን እዚህ አቶ ከቢራ ሰፈር ባሉ ሰዎች አሸክመው ወደ ታች አቶ ከቢራ ያለበት ቦታ፣ አቶ ከቢራ የወደቁበት ቦታ አምጥተው ቁጭ አደረጉ፣ ሬሳቸውን አምጥተው። በዛን ሰዓት እኛ አደም ቤት ነበርን፣ ልጁን እያባበልን ነበረ። ልጃቸው አለማየሁ ከኔ ጋር ነው ያለው። እያባበልን እንዲረጋጋ እያደረግን ነበር። መሞት አለብኝ ብሎ እዚሁ እኔንም ይምቱኝ ብሎ ልጁ ይጮህ ያለቅስ ነበር። ያው አደም እና ቤተሰቦቹ በመኖራቸው የአካባቢው ኦሮሞዎች በደንብ ያውቃሉ እነኛን ሰዎች። እነኛን ተወላጅ ለብዙ ጊዜ ለረጅም ጊዜ እዛ አካባቢ የኖሩ ሰዎች ናቸው። የሚናገሩትም ኦሮምኛ ነው። ግን በጣም የሚገርምህ ነገር ሌሎቹ ከአቶ ተስፋ ማርያም ልጆች አንደኛው አንደው አማርኛ በደንብ አትችልም ማለት ሁሉ ትችላለህ፣ ኦሮምኛ ነው የምትናገረው። እና ተነገረ ሬሳቸውን እዛ ጋር ተቀምጦ አይ እና እኛ ወደ አደም ቤት ገባን። አደም ቤት ገብተን ላፊሶ የሚባል ምግብ አለ። ላፊሶ የሚባል ራሳቸው የሚያዘጋጁት ተፈትፍቶ የሚበላ በወተት በምናምን የሚበላ ምግብ አለ። ያንን አቀረቡልን፣ አልበላንም፣ ዝም ብለን ቁጭ አልን። እኔ ቤት የሚመጣ ሰው ስለሌለ ምንም አትሆንም፣ ቁጭ በሉ ተባልን፣ ተቀመጥን። በማግስቱ ያ ሬሳ የለም እዛ ቦታ የአቶ ተስፋ ማርያም ያ ሬሳ የለም። አዎ የለም፣ ከዛ ቦታ የለም። እንግዲህ አይተናል፣ እዛ ቦታ አወዳደቃቸው እንዴት እንደነበሩ። የአቶ ከቢራንም ሬሳ አይተናል፣ የሌሎችንም ሰዎች ሬሳ 8 ነው 9 ሬሳ አስታውሳለሁኝ አይተናል። ከዛ እኛ ተደብቀን እዛ ቤት ተቀመጥን፣ ቁጭ አልን። ወደ 15 ቀንም አልሞላም፣ 15 ቀን ያህል እዛ አካባቢ ተቀመጥን። በስንተኛው ጊዜ እንደውም ሰራዊት መጣ ተባለ። ሰራዊት መጥቷል፣ እዚህ አካባቢ ያለውን የኦናግ ሰራዊት ሊያባርር ነው፣ ጠራርጎ ሊያስወጣ ነው እየተባለ ተወራ። እንዴ የኦናግ ሰራዊት እዚህ አለ እንዴ ብለን ሁሉ ጠይቀናል። እና ደም እኔ አላቅም አለ እሱ ራሱ። የኦናግ ሰራዊት እዛ አካባቢ አልታየም፣ የለም። እና ይህን ነገር የሚፈጥሩ ከአለቆቻቸው መመሪያ የማይቀበል ሰራዊት አለ እና መሪው እንደውም ወተር ይባላል። ወተር የሰው ስም ነው እንግዲህ። ወተር የሚባል መሪ አለ እና ከፈዲስ ነው የመጣው እና ሚደጋ ሎላ የሚባል ቦታ አለ። ከሚደጋ ሎላ ድረስ ነው የመጣው። ሚደጋ ሎላ ማለት ለፈዲስ አካባቢ ያለ ቦታ ነው። ይሄ ወተር ከዛ የመጣ ነው። ወተር የኦናግ አባል ነው፣ ስም ነው፣ የሰው ስም አድርገው ነው። እንደገና ወተር የሚባል የቦታ ስምም አለ ግን የእሱ ስም ወተር ነው፣ የሰውየው የጦሩ መሪ። እና እሱን ነው የምንፈልገው እያሉ ነው የመጡት። እና ይህንን ነገር ተናገሩ። ምን ተባለ? እኛ በአካባቢው አለባበስ ሽርጥ ምናምን ለብሰን ተዘጋጅተን ዝም ብለን ቁጭ ብለናል። ወዲያው እንቁፍቱ ገደል አለ። እንቁፍቱ ገደል አካባቢ ሄድ። እንቁፍቱ ማለት ገደል ነው፣ በነገራችን ላይ ሰዎች የሚጨመሩበት ነው። ሰዎች በህይወት ሁሉ ግባ ተወርወረህ ግባ እየተባሉ እየተገፈተሩ የገቡበት ነው። በኋላ እና ይሄ የሆነው ከዚህ በኋላ ነው። እዛ ውስጥ የተከተቱ ሰዎች ሬሳቸው መውጣት ጀመረ እና ገደል ውስጥ ሬሳቸው ሲወጣ እሺ የገቡታል። ማን ነው መጀመሪያ የከተታቸው እንቁፍቱ ገደል ውስጥ? ማን እንደከተታቸው አናውቅም። ግን በጣም የሚገርምህ ነገር አቶ ከቢራም አቶ ተስፋ ማርያምም ከእንቁፍቱ ገደል ሬሳቸው ወጥቷል፣ የፊጠኝ ወደ ኋላ እንደታሰሩ። ይሄ ማለት በኢትዮጵያ ቴሌቪዥን በወቅቱ ይቀርብ የነበረው ነው። ከገደል ውስጥ እያወጡ ይሄን ድርጊት የፈጸመው ኦነግ ነው የሚል ነገር ይሰማ ነበረ።
እስቲ እንደው ከዚህ ሴራ በስተጀርባ ምንድነው የነበረው አሁን የገለጹልኝ ነገር አለና እንደው ፈታ አድርገው አብራሩት እነት እንደው እንደዛ ተቻችለው ተከባብሮ የኖረው የኦሮሞና የአማራ ብሔረሰብ መካከል እንዲህ አይነት ግጭቶች ነበሩ እንዲህ አይነት እንደው የጥላቻ ቅስቀሳዎች በማን ነው የጀመረው ይሄን አይነት ነገር የጀመሩት ራሳቸው የወያኔ ወታደሮች ናቸው ይሄን ነገር የጀመሩት የፈጠሩትም በመጀመሪያ ደረጃ በዛ አካባቢ ኦሮሞው አማራው ጉራጌው ከምባታው ተከባብሮ የሚኖርበት አካባቢ ነው ማንንም ከማን ጋር እስላም ክርስቲያን ብለው ያሉበት ጊዜ አልነበረም አልሰማንም በጋር እስላምና ክርስቲያኖች የሚጋቡበት ነው ክርስቲያንና እስላም ቢጋቡበት ነው ምንም አይነት ችግር አልነበረም ንግድ በስነ ስርዓት የሚነግዱበት የንግድ ስርዓት በስነ ስርዓት የሚለዋወጥ እስከዛን ጊዜ ድረስ ምንም አይነት ችግር አልነበረም በትምህርት ቤት ምንም አይነት ችግር አልነበረም በፈረተኞች መካከል ምንም አይነት ችግር አልነበረም ንግድም በስነቃት ነበር የሚለዋወጡት ይሄ ነገር የመጣው በኋላ ነው በኋላ መጣ ማለት ምንድነው ከዚህ ነገር ይሄ ነገር መነሻ ነው መነሻ ሊሆን የቻለው በወቅቱ ጠቅላይ ሚኒስትር የነበረው አቶ ታምራት አይኔ ወይም ጌታቸው ማሞ የተባለው ሰውዬ በድሬዳዋ ባደረገው ንግግር ነው ድሬዳዋ ላይ የሆነች አንድ ትንሽ አዳራሽ ውስጥ የጫት ማህበር ነገር ነው ተማብራ አዳራሽ ነበር ነው እዛ ውስጥ ያደረገው ንግግር አለ ሂዱና ማንነታችሁን አሳዩአቸው እናንተን ሊገዙ የመጡት እዛ ድረስ አቋርጦ ከመጡ እናንተን በድለዋል እናንተን ጨቁነዋል እናንተን ገዝተዋልና ሂዱና ማንነታችሁን አሳዩአቸው ብሎ በስነ ስርዓት ተናገረ ይሄ ማለት ይሄንን ነገር አማሮችን አማሮችን ለማስመታት የተደረገ ንግግር ማለት ነው አዎ አዎ የሚገርመው ነገር በዛ አካባቢ የነበሩ ሽማግሌዎች እንዲህ አይነት ንግግር ታደርጋለ ምክንያቱም ከአካባቢው ሰዎችን ጠርተው ነበር በአካባቢ የነበሩ ትልልቅ ሽማግሌዎች እዛ ስብሰባ ላይ እንዲገኙ ባለሀብቶች እንዲገኙ ተደርጎ ነበር እና እነኚህ ባለሀብቶች ገብተው እኛን የሚወክለን ሰው መጣ ብለው በወቅቱ የአማራን ብሔር ነው የምንወክለው ያሉ ነበር የሚንቀሳቀሱት የቢአዴን ድርጅት ማለት ነው እና ብሔራዊ አማራ ድርጅት ተብሎ ማለት ነው እና እዛ በመጣው ጊዜ ያደረገው ንግግር ይሄን ንግግር ያደርገ የነበረው ኦፊሻል መድረክ ላይ ወጥቶ አልነበረም ግብዣ ነበር የሆነ ግብዣ ያስቀመጡት መጠጥ ነበር ይበላ ይጠጣ ነበር ኩኪስ ነገሮች ደርድረው ነበር እዛ ላይ የተወሰኑ የኦሮሞ ልጆች ገብተው ነበር እዛ ውስጥ ወልፍ አባላትም የነበሩ ሌሎች ድርጅት አባላትም የነበሩ ሰዎች ነበሩ በዛ አካባቢ ይኖሩ የነበሩ ማለት ነው እና እነሱ ፊት ነው ይሄን ንግግር ያደረገው እነኛ ባለሀብቶች ፊት ነው ይሄን ንግግር ያደረገው ማንነታቸውን ሂዱና አሳዩአቸው ብሎ ያለውም እዛ ነው እና እንዴት እንደዛ ትላልህ ብለው ደፍረው የጠየቁ አንድ ሽማግሌም ነበሩ ስማቸውን ባልጠቅስ ደስ ይለኛል የኦሮሞ ተወላጅ ሽማግሌ አዎ የኦሮሞ ተወላጅ ናቸው እና ተዋልደናል ተካብደናል እና በዚህ አካባቢም ብዙዎቻችን እርስ በርስ ለረጅም ጊዜ እንተዋወቃለን እና ይሄን አይነት ነገር እኛ ፊት እንዲታይ አንፈልግም እና መከባበር እናድርግ ከበጃ ጎን ብለዋል እና መከባበር እናድርግ የሚል ቃል ተናግረው ተተርጉሞ ነው የተነገረው በኦሮምኛ ነው የነገሩት ተተርጉሞ ነው የተነገረው እዛ ያንን ያህል ኪሎ ሜትር አቋርጠው ያንን ያህል ወንዝ ተሻግረው የመጡን ሰዎች እዚያ አካባቢ መጥተው በደል ሲያደርሱ ችግር ሲፈጽሙ ያላገራቸው እንዲህ አይነት ነገር በማድረጋቸው በጣም አዝናለሁ ማን ሽርጣም ነው አይደለም ይሏችሁ ሽርጣምነታችሁን አሳዩአቸው ብሎ ተናግሯል ይቃል በደል ተናግሯል ከዛ በኋላስ እንደው በደኑ ላይ የነበረውን ሁኔታ እንደው መንሲዮን ብዙዎች ማወቅ ይፈልጋሉ በወቅቱ የሚወሩ ወሬዎች ነበሩ ግማሹ ወነግ ነው ግማሹ ህዋት ኮዲት ጋር በመሙገን ነው የሚባሉ ነገሮች ስላሉ ይሄን ለማጥራት እንደው አቶ ከቢራም ተገደሉ አቶ ተስፋ ማርያም ተገደሉ እንደው ከዛ በኋላ ምንድነው የሆነው እዛ አካባቢ ወደ ጀምላ ጭፍጨፋው የመጣበት ከዛ በኋላ በቴሌቪዥን እንግዲህ ወሬው
አማራና ኦሮሞ ገሌን ገሌ ገደለው ሚል ነገር በአካባቢው ተሰራጭ በማለት ሰራጨው ሲሰራጭ በነኝሁ ተነገረ አማራን ኦሮሞ ኦሮሞ አማራን ኦሮሞ ገደለ ተባለ መሳሪያ አምጥተው ሰጡ በ15ኛው ቀን ነው በ20ኛው ቀን ያ ሬሳ ከወጣ በኋላ መሳሪያ ለሁሉም በአካባቢው ላሉ ሰዎች ተሰጠ ለነማን ለአማራ ተወላጆች ለኦሮሞ ተወላጆች መሳሪያ ይመጣው ለኦሮሞ ተወላጆችም ለአማራ ተወላጆችም መሳሪያ ተሰጥቷል ለምን እንደ ተሰጠው በእርግጠኝነት ነው ነገር ለምን እንደ ተሰጠው መሳሪያ መሳሪያ የተሰጠው በአካባቢያችሁ ያሉትን ሰዎች እንደዚህ የሚያደርጉ እንቅስቃሴ የሚያደርጉ እና የደርግ ርዝራጆች በመኖራቸው እንዴ እንዳታሳልፉ መምታት ትችላላችሁ ተብለው ማንንም በዚህ ያለ ፍቃድ ወረቀት ሳይዝ ወይም አካባቢ ሸሽቶ የሚሄድ ካገኛችሁ መምታት ትችላላችሁ እነሱ መሳሪያ ታጥቀው ስላለ ለነኛ መከላከል ነው ተብሎ ነው የተሰጣቸው እሺ መሳሪያ ሲሰጥ እገሌ ኦሮሞ ነው እገሌ አማራ ነው ብለው አልሰጡ ዝም ብለው ነው ያደረጉት እሺ በኋላ ግን የተፈጠረ ነገር አለ ይሄ መሳሪያ የታደለበት ምክንያት በኋላ ላይ ነግራለሁ እሺ እና ከዛ በኋላ አማራና ኦሮሞ መመታታት ጀመረ የሚል ነገር የጀመሩት ከዛ በኋላ የሆኑ ነገሮች አሉ በበደኑ አካባቢ የተደረጉ ነገሮች አሉ በትናንሽ የተለያዩ ትናንሽ ከተሞች አሉ በእነኛ አካባቢ የተከሰቱ ክስተቶች አሉ በኩርፋ ጨሌ አካባቢ የተከሰቱ ክስተቶች አሉ እና ወሬውን እየተቀባበሉ በሚሄዱበት ጊዜ ሰዎች እርስ በርስ እንግዲህ ገሌን የመጣው ገሌን እኔ ላጠፋ ነው የመጣው በሚል ተመታተዋል የሚል ነገር አለ ግን ፊት ለፊት አማራና ኦሮሞ ተብለው መሳሪያ ተማዘው የተታኮሱበት ነገር የለም በኋላ ግን የኦኤልኤፍ ሰራዊት ወይም ያፈሎ ሰራዊትም ተብለው የመጡ ሰዎች አሉ በዛ አካባቢና በአንድ ሜዳ ላይ ሰብስበው ሰዎችን የመጡበት ሁኔታ አለ ማለት የአማራዊ ተወላጆችን ብቻ በእንደዚህ አካባቢ ተገኙ ተብለው አሰባስበው በአንድ ሜዳ ስብሰባ ጠርተው ነበር በዛን ጊዜ በአካባቢው የሚተዋወቁ ኦሮሞ ስብሰባ ላይ እንዳትሄዱ ያጠፋችኋል ብለው ኦሮሞዎቹ ራሳቸው መልሰው መቀስቀጥ ዘምረው ነበር አማራዎቹን እንዳይሄዱ እና በዛ ነገር ሰምተው ያልሄዱ ሰዎች ያልተገደሉ ያልተመቱ ሰዎች አሉ ስብሰባውን ጠርቶ አብዛኛዎቹ ማነው ስብሰባውን ጠርቶ የነ ድርጊት የፈጸመው ስብሰባውንማ የጠሩት ይሄንን ኑ አንድ ላይ ብለው የጠሩት የወለፍ አባላቶች ናቸው እሺ ኑ ብለው ይሄ ከኒህ ካቶ ተስፋ ማርያምና ካቶ ከቤራ ሞት በኋላ እሺ በኋላ ነው እንግዲህ እርስ በርስ ገሌን ገሌ መታ ከሚል ነገር በኋላ ነው በኋላ መነሻው ግን መነሻው መጀመሪያ የነገርኩ ነገር ነው በዛ ምክንያት ነው ከዛ እዛ አካባቢ የሄዱትና የተሰበሰቡትን ሰዎች መምታት ጀመሩ እነሱ ራቸው ማለት ነው እና እንቁፍቱ የገቡትም እንደገና እንቁፍቱ ማለት በገራችን ላይ አንድ ቦታ ብቻ አይደለም ተለያየ ቦታ እንቁፍቱ አለ እና የከተቷቸውም እንቁፍ ገደልም ሌሎች ቦታ የተከተቱትም በዛን አይነት ሁኔታ ነው አንዳንዶቹ ነጋዴዎች የነበሩ የአማራ ነጋዴዎች የነበሩ አሉ እነኛን ደግሞ ድንኳናቸው እየተሰበረ ድንኳናቸው ማለት ሱቅ ላለው ብዬ ነው ሱቅ ድንኳን ነው ይባለው ዛካ ድንኳን እንደማለት ነው ይባለው ኦሮሚያ ሱቃቸውን እየሰበሩ ከፍተው ከሱቃቸው ውስጥ የሚያስፈልገውን ነገር ይወስዱ ነበር የታሰሩትን ሰዎች ካሉ ለታሰሩት ሰዎች ማስለቀቂያ ገንዘብ ይጠየቅ ነበር ገንዘብ የሚጠየቀው 10000 20000 ብር እንደዚህ ነው የሚጠየቀው ያንን ገንዘብም የከፈሉ ሰው ከፍለው ምህረት ይገደላል ይገደላሉ ገንዘቡን ከፍለው ይሄንን በወቅቱ በዛ አካባቢ ተጥም የነበረው ማን ነው ያካባቢውን በሐላፊነት ያስተዳድር የነበረው ኦነግ ነው ወይስ ከህዋት ጋር የሚሰራ ኦሆሪድ ነው አንድ ሴትዮ አለች እዛ አካባቢ በአብዛኛው ተንቀሳቀስ የነበረ ሴትዮ የወለፍ አባል ሚስት ናት የወለፍ አባል ሚስት ናት ዳሃቦ ዳሃቦ አብዱራማን መሰለኝ አንዷ ዳሃቦ አብዱራማን ነች
አንዷ አይሻ የምትባል ሴትዮ እንደዚሁ ነበረች የማስታውሳቸው ማለት ነው። እነኚህ ሰዎች በዛ አካባቢ መሳሪያ ይዘው ይንቀሳቀሱ ነበር እና ደሃቦ መሳሪያ ይዛ ሌሎች ወታደሮችም አብረዋት አሉ ትሄዳለች። ሱቆችንና አንዳንድ የልብስ መሸጫ መደብሮችን እየሰበሩ ያወጣሉ፣ ይወስዱ ነበር በስነ ስርዓት። ይህን ምግብ፣ ይሄ ፓስታ፣ መኮሮኒ፣ ዘይት፣ ጋዝ፣ ይህንን ነገር በአህያም በምንም በሰዎችም በጀሪካንም እየቀዱ ወደ ገጠር ይወስዳሉ፣ ወደ ገጠር ይወስዱ እንደነበረ ነው። ይህንን አውቃለሁኝ። እና በዛ እና ወተር የሚባል ሲጠቅሱልኝ እጃቸው በካቴና በገመድ እየታሰረ ገደል ውስጥ ከተከተቱ በኋላ ድጋሚ ደግሞ ከገደሉ የማውጣት ስራ በወቅቱ በነበረው የህወሓት ሰራዊት ተሰርቷል የሚል ነገር ሰምቻለሁ። እና እስቲ ይሄ ነገር ሁለቱ አቶ ከቢራ እና አቶ ተስፋ ማርያም በሞቱበት ሰዓት ሬሳቸው ተደርድሮ ያየን ሌሎች ወደ 8 ወይ 9 ሰው ባልሳሳት፣ ሌሎች ተጨማሪ ሬሳዎች ነበሩ በዛ አካባቢ የተሰበሰቡ። እነኛን ሁሉ ሰዎች የፊጥኝ እየታሰሩ ወደ ገደል ውስጥ የገቡት ከሞቱ በኋላ ነው። ከመሞታቸው በፊት አልታሰሩ። በኋላ በኋላ ግን ሰዎች ሌሎች የሚገደሉት ሰዎች ሰው መጀመሪያ ከመገደሉ በፊት ይገረፋል። መጀመሪያ ቶርች ይደረጋል። ከተገረፈ በኋላ ይገደላል። ከተገደለ በኋላ ነው ገደል ውስጥ የሚከተተው። ይሄንን ማን ነው የሚያደርገው? ይሄንን ነገር መጀመሪያ ማን? ወያኔዎቹም መጀመሪያ አካባቢ ነው። በኋላ ይህንኑ ተመሳሳይ ድርጊት መፈጸም የጀመሩት ያው እንግዲህ የኦኤልኤፍ አባላት የነበሩ ናቸው። ይህንን ያደርጉ የነበሩት እና ይሄ ለብቀላ የተደረጉ ነገሮች ናቸው። የኦፒዲዮ አባላትም ከዛ በኋላ በአካባቢው እንቅስቃሴ ያደርጉ ነበር የኦፒዲዮ አባላት እና በነገራችን ላይ እነኚህ የሚገደሉት ሰዎች አማራም ይኖርባቸው እንጂ ኦሮሞዎችም ናቸው። የኦሮሞ ብሔር የሆኑ ሰዎችም ናቸው። የኦሮሞ ብሔርም የሆኑ ሰዎች አንድ ላይ እንደዚሁ ተገርፈው ተገለዋል። ተገለው ገደል ውስጥ ተጨምረዋል። እና በአብዛኛው ጊዜ ይህንን የሚናገር ወይም ይህንን አውጥቶ የሚናገር ሰው ኖ ኖ ይሄ አንተ እሱ ኦሮሞ አይደለም ነው የምትባለው። እገሌ ኦሮሞ አይደለም፣ አይ አይደለም፣ እኛ እናውቃለን ነው ይሉት። ግን እኚህ ሰዎች በትክክል ኦሮሞች የነበሩና በአካባቢው ለረጅም ጊዜ የኖሩ ጫት የሚነግዱ ኦቾሎኒ፣ የዛ አካባቢ ምርት እነኚህ እነኚህ ናቸው። ስንዴ የዛ አካባቢ ምርት ይሄ ነው። ደስ ያላቸውን ሰዎች ማለት ዝም ብለው ፊት ለፊት መልስ ያልሰጣቸውም ወይ የተናገራቸውን ሰው ምን ያደርጋሉ? መጀመሪያ ይገርፋሉ፣ ቶርች ያደርጋሉ፣ ይደበድባሉ። እዛ ይወስዱና መግደል ነው፣ በጥይት መግደል ነው። እዛ ወደ ገደል ውስጥ መጨመር ነው። ገደል ምንድን ነው? የሰዎች ሬሳ እንዳይገኝ የሚደረግበት አይነት ሁኔታ ነው። ይህንን የሚያደርጉት በዛን ወቅት የነበሩ ድርጅቶች የወያኔ አባላት አሉ፣ ኦፒዲዎች አሉ፣ እንደገና ኦኤልኤፍን እነሱን ጠቋሚዎች ወይም ሰላዮች የሚሏቸውን ሰዎች በተመሳሳይ ሁኔታ ያደርጉ ነበር። የወያኔ ሰላይ የሚሏቸው ይሄ ነው የሚታየው። የወያኔ ሰላይ የሚሏቸውን እንደዛ የሚያደርጉት። ከዛ እኛ በአግባብ ባለው መንገድ መሄድ አልቻልንም ወደ ሀረር ለመመለስ። ስለዚህ በቀጥታ ምንድነው ከጋራ ሙለታ ቀደኖ አቆራርጠ መሄድ ትችላለህ ወደ ሀረር። አቆራርጠ በምትሄድበት ጊዜ ገደላ ገደል ወጥተህ ነው አቆራርጠ የምትሄደው። በዚህም በኮ ፈዲስ በኩል አድርገህ በሀረር ከተማ መግባት ትችላለህ። በሐኪም ጋራ ሀረር ከተማ መግባት ትችላለህ እና በመንገዶች አሉ። በእነኛም መንገዶች እያቆራረጥክ መሄድ ነው። በዛ መልኩ ለመሄድ መንገድ እንጀምራለን እና በምንጀምርበት ጊዜ መሀል ላይ ሰዎች መሳሪያ የያዙ ሰዎች ሲሰበሰቡ አየን። ሲሰበሰቡ ስላየን ከዛ አካባቢ ዝም ብለህ ተነጥለህ ብትሄድ ትታያለህ። ከታየህ ደግሞ አባረው ተከትለው ሊመቱ ሁሉ ይችላሉ። ያለን እድል ምንድን ነው? መቀላቀል።
ከነኚ ሰዎች ጋር አብረን መከላከል በሙሉ ሄደን ከነሱ ጋር ስንከላከል ይገርማል የነበረው ሰው በግምት ዳንስ ዳንስ ወደ 500 ሰው ይሆናል በትንሹ እና ማንኛውን መኪና ያስቆሙ ነበር በተለይ አይሱዙ የጭነት መኪና ትልልቅ ከባድ መኪና ማለት ነው እዛ ካብ ያለውን አብዛኛውን አቁመዋል እና ኦራል መኪናዎች ነበሩ ይሄ ትልልቅ ኦራል የወታደር መኪናዎች የደርግ የነበረ እና በጣም ብዙ መኪና ነው ቢያንስ ቢያንስ 70-80 መኪና በላይ ነው የሚሆነው በዛን ሰዓት ሰልፍ ራሱ ሁሉ ያዘው መኪና ወደዛ ይገመታል በሙሉ መሳሪያ ያዘውን እዛ መኪና ላይ ተጫን ሁሉ መሳሪያ ያዘው እና ሆ ያለ ነበር ይሄ የነበረው ያካባቢው ነዋሪ ነው አራተኛ አካባቢ ሲቅ ያካባቢዎች ነዋሪዎች ናቸው በየመንገድ ላይ እየተጫኑ ነው የሚሄዱት ደባ መኪናው እየጫነ ሲሞላ ይከተላል ሲሞላ እየተጫነ ይከተላል ግን ሐረር የገባ ነው ወደ ሐረር ከተማ አራተኛ አካባቢ ከአራተኛ ጀምሮ እስከ ሜንሽን ፎርሜሽን ይባል ቦታ አለ ወደ እንትን ወደ መውጫው ላይ ከአራተኛ ወደ ጀርባ መውጫ አካባቢ አማረሳ ማለት ነው ከአማረሳ ድረስ ከአማረሳ ጀምሮ እስከ አራተኛ ሐረር መግቢያ ድረስ መኪና ተርታውን ነበር ቆሞ ነበር እና ሰዎቹ ከዛ መኪና ላይ ይወርዳሉ ሰልፍ ይዛሉ ሰልፍ ያዙ ሆ ይያሉ ቁልቁል ወረዱ ሆ ይያሉ ሲወርዱ ቪዲዮ እየተቀረጸ ነበር እኛ አብረን ያለን አራተኛ ስንደርስኛ ከነሱ ተገን ወደ ግራ ተገንጥለን ወደ ቀላዳምባ ገባን ቀላዳምባ ቦታ የቦታ ስም ነው ወደዛ ተነጥለን ሄድን እና ከቀላዳምባ አንድ ብር ከፍለህ ወደ ታች መውረድ ትችላለህ ወደ ማhall ከተማ ማምጣት ትችላለህ አንድ ብር ከፍለን ከሰዎች ዘመድ ቤት የሱ ዘመዶች ቤት ገብተን ልብስ ቀይረን ወደ ከተማ ወደ ታች ወጣን ስንወጣ እነኛኑ ሰዎች መሳሪያቸውን ከመምህራን ማህበር ፊት ለፊት ሲቆልሉ ነው ያየናቸው መምህራን ማህበር ፊት ለፊት አለ እዛ ሞቢል አካባቢ የሆነ ትንሽ ሜዳ አለች እዛ ሜዳ ላይ መሳሪያ ቆለሉ ከፊት ለፊታችን ማዶ የመድኃኒዓለም ትምህርት ቤት አለ መድኃኒዓለም ሃይ ስኩል ይታየን ነበር እና እዛ ቦታ ሁሉ መሳሪያውን አስቀመጠ ምንድነው ተብለው ሲጠየቁ እነኚህ ወልፎች ናቸው እጅ ሰጥተው ነው ተባለ ወልፎች ናቸው መጥፎ ድርጊት ይፈጽሙ የነበሩ እጅ ሰጥተው ነው ተባለ ያ ሁሉ በቪዲዮ እየተቀረጸ ነበር ያ የተደረገው የሆነ ጋባር አይደሉም ምንድነው ይሄ ይሄንን ለማሳየት የሞከሩት የህዋት የሃዲግ መንግስት ምንድነው ምክንያቱ ያካባቢውን ገበሬ ሰብስቦ ከዛ በኋላ በቪዲዮ ቀርጾ ማሳየት ምንድነው ጥቅሙ የፖለቲካ ፋይዳው በዛና ካቢ የኦፒዲዮ ተወካዮች ከኦሮሞ ውስጥ የወጣነን የሚሉ ተቀባይነት አልነበራቸው በአብዛኛው በዛ አካባቢ ተቀባይነት የነበረው የዩኤልኤፍ አባላት ነበር ህዝቡ ይቀበልና ያስተናግድም የነበረው ምንም ችግር አልነበረበትም የዩኤልኤፍ ምቅስቃሴ በዛ አካባቢ የነበረው ደካማ ምቅስቃሴ ነበር ተንቀሳቃሽ ምቅስቃሴ አልነበረውም አዎ በከተማው ምናልባትም በፈዲሳዊና ሌላ አካባቢ ሊኖሩ ይችላሉ እንጂ በዛ አካባቢ ምንም አይነት የተነከረ እንቅስቃሴ ወይም ቅስቀሳ አያደርጉም ነበርና ከፍተኛ እንቅስቃሴ ለማድረግ ሙከራ ያደርገ ነበረው የኦፒዲዮ ተለጣፊ አባላት ናቸው የነሱ ቅስቀሳ ነው እነሱን በዛ አካባቢ ተቀባይ ለማድረግ ሌላውን ለማስጠላት ያደርጉት የነበረ እንቅስቃሴ እንደሆነ ነው እኔ በትክክል ማስበው በጣም ጥሩ እንደው በደነው በጣም ሰፊ ነው ግን እንደው አንድ ሰላነሳው ማለፎ አጭር ጥያቄ ያለ አጭር ማብራሪያ እንቁፍቱ ገደሉስ ከገደሏቸው በኋላ እጃቸውን አስረው በገመድ አስረው ወደ ገደል ውስጥ መጣል ምንድነው ጥቅሙ ሰው ከሞተ በኋላ ምን ለማሳየት ነው ያንን ነገር ያደረጉት እርሱ በወቅቱ በአካባቢው ላይ ነው ከህዝቡም ባይኖ ያዩት ነገር ምን ለማሳየት ነው እንግዲህ በአካባቢው ኦኤልኤፎችን በሚያደርጉት እንቅስቃሴ የፊጥኝ አስረው ገለው ገደል የተደረገው ነገር እና
በህዝብ ዘንድ ጥላቻ መፍጠር ቅራኔ ለመፍጠር የተደረገ ሆን ተብሎ የተሰረ ሴራ ነው። ሆን ብለው ያዘጋጁት ነገር ነው። ይሄ ምንድነው? በአካባቢው በሚያደርጉት እንቅስቃሴ የበላይነትን ለማሳየት እነሱ ወዳጅ ሆነው ለመቅረብ ሌላውን ለማስጠላት ብሔርን ከብሔር ለማጋጨት አማራና ኦሮሞን ለማጋጨት ጉራጌውን ለማጋጨት ከምባታውን ለማጋጨት የሚደረግ ሆን ተብሎ የተዘጋጀ የብሔር እንቅስቃሴ ነው። ይሄ ትክክል ነው። ይሄንን ነው ለማድረግ የፈለጉት። ያንን ለማድረግ ያው ድራማ ነገር መስራት ነበረባቸው። የሞቱትን ሰዎች ማሰር ነበረባቸው። ከዛም በኋላም ቪዲዮ መቅረጽ ነበረባቸው። ባይ ዘ ዌይ አከልዳማ ብለው አሁን በቅርብ ያሳዩትንም አይታችሁ ሊሆን ይችላል። ያ ሰው የነቃበትና ያወቀበት ጊዜ በመሆኑ የመጀመሪያው ይሄው ወያኔ የተጋለጠበት እያለ ነው ሰው እየተናገረ ያለው። ያ ስህተት ነው። ያ የመጀመሪያው አይደለም። ያኛው ሁለተኛው ድራማ ነው እንጂ የመጀመሪያው ድራማ በደኖ ላይ የተደረገው እና ሰዎች ሬሳቸው ታስሮ የገባውን ጎትቶ አውጥቶ በቪዲዮ ማሳይ የታየው ያ የመጀመሪያው የወያኔ ድራማ ነው እንጂ የአኬልዳማ ብለው ያመጡት ይሄ ሁለተኛው ነው። ሁለተኛ አኬልዳማ የወጣው በእኔ አባባል ሶስተኛ ነው። እሺ፣ በእርሶ እንደ በወቅቱ በዛን ወቅት የነበረው ግምጋሜ ከዚህ የልቂት ሴራ በስተጀርባ በዋናነት እርሶ ማን አለ ነው የሚሉት? በኦሮሞና በአማራ መካከል ያንን ግጭት ለመፍጠር? አዎ፣ ከዚህ ልቅት ጀርባ ያሉት ምንድን ነው? በወቅቱ ከፍተኛ እንቅስቃሴ ያደርጉ የነበሩት በዛ አካባቢ አንድ ኮሎኔል ክዱ የሚባል ሰውዬ ነበር እና ኮሎኔል ጥላሁን ገሰሰ። ማን ናቸው እነዚህ? እስቲ ቢያብራሩ። ጥላሁን ገሰሰም ወይም ኮሎኔል ክዱ ማን ነው? የትግራይ ብሔር የሆነ ሁለቱም የትግራይ ብሔሮች ናቸው። የህወሓት ወታደሮች ናቸው። ኮሎኔል ጥላሁንም የወያኔ ወታደሮች ናቸው። እሺ፣ ህወሓቶች ናቸው እነኚህ አሉ። ሌሎች ደግሞ ከኦፒዲዮ መገርሳ የሚባል ሰውዬ፣ ማዕረጉን አላቅም፣ አንድ መገርሳ የሚባል ሰውዬ ነበረ። እነኚህም ሰዎች አሉበት። በተጨማሪ ለዚህ ነገር አስተዋጽኦ ካደረጉት አንዱ ታምራት ላይኔ ነው። አንዱ ታምራት ላይኔ፣ ታምራት ላይኔም አለበት። ከዛው አካባቢ የነበሩ ሰዎች እነ ሰለሞን ሀይሉ የሚባሉ ሰዎች ነበሩ፣ የአማራ ተወላጆች የነበሩ በኋላ የድሬዳዋ አስተዳደር የሆነ እና በህመም የሞተ ሰው እሱም አለበት። ሌሎችም የኦፒዲዮ አባላት የሆኑ ሰዎች አሉበት፣ ከዚህ ጀርባ ማለት ነው። እነ ጣሀ የሚባሉ ሰዎች ነበሩበት። እነኚህ ሰዎች ጣሀ የሚባለው ሰውዬ ሀረማያ የነበረ ነው፣ ሀረማያ እና እነኚህ ሰዎች የሚያደርጉት እንቅስቃሴ ከፍተኛ ነበር በዛ አካባቢ። በእርሶ ግንዛቤ በዋናነት ተጠያቂ ከዚህ ሴራ በስተጀርባ ያለው ተጠያቂ ህወሓትና ኦፒዲዮ ነው ማለት ይቻላል? እና በወቅቱ የአገሪቷ ጠቅላይ ሚኒስትሩ የነበሩት ታምራት ላይኔ በወቅቱ ለዚህ ነገር ከፍተኛ ተጠያቂ ናቸው ብዬ የምለው የህወሓት ተወካዮች፣ የብአዴን ተወካዮች እና የኦህዴድ ተወካዮች ናቸው። በዛ አካባቢ ተደርጎ ለነበረው እንቅስቃሴና ለህዝብ እልቂት ዋነኛ ተጠያቂዎች። በሐረር ከተማ ለተደረገው ግድያና እልቂት ግን ዋነኛ ተጠያቂዎች የህወሓት አባሎች ናቸው። ሐረር ላይ የጅምላ ጭፍጨፋ እንደነበረ በወቅቱ ተሰምተዋል እና እንደው ስለዛ ሁኔታ እንደው ቢያብራሩ፣ ከመንስኤው ጀምሮ ምን ነበረ፣ ምን ይመስል ነበረ? እስቲ ለተመልካቾቻችን እንደው ቢያብራሩልን። አዎ፣ ይሄ ምንድን ነው? መጀመሪያ የወያኔ ሰራዊት ወደ ሐረር ለመግባት በሚያደርግ እንቅስቃሴ ከፍተኛ ትግል ተደርጎ ነበረ፣ እንዳይገባ ማለት ነው። በዚህም ይህን ትግል ያደረገው ያው የቀድሞው ወታደሮች በሚያደርጉት እንቅስቃሴ ነው። እንደውም ከኦጋዴን የሚመጣው ጦር በመዘግየቱ ምክንያት ቶሎ ሳይደርስ በመቅረቱ ምክንያት ያው እነሱ ቀድመው ሊገቡ ቻሉ እንጂ
የኡጋዴኑ ጦር ቀደም ብሎ ደርሶ ቢሆን ኖሮ ደንገጎ አካባቢ ጥንካሬ ይኖረውና መግባት ላይችሉ ይችል ነበር ለተወሰነ ጊዜ መከላከሉ ይቀጥል ነበር ነገር ግን በተለያየ አቅጣጫ ያው ወደ ሐረር ሊመጡና እነኛ ቶሎ አለመደረሳቸው ወይም የደረሰው ዘግይቶ በመሆኑ በማግስቱ ወይም በሁለተኛው ቀን እነኛ በመጡ ሊገቡ ይችላል ከገቡ በኋላ ዝም ብለው አይደለም የገቡት አራተኛና ደንገጎ አካባቢ ከፍተኛው ጋር ተደረገ እና በዚህም ከነሱ ሰዎች ውስጥ የሞቱ ሰዎች አሉ አዋጊዎች ያንን በቀላ ለማድረግ ነው ይሄን ነገር የተደረገው ለዚህም እንቅስቃሴ በዛን ሰዓት ሐረር ኮፔ ሬዲዮ እንቅስቃሴ ምናደርግ የተወሰነ ሰዎች ነበር ይሄንን ምንድነው እኛ የተጻፉ ጽሁፎችን እናቀርብ ነበር ተጽፈው የሚዘጋጁ የሚቀርቡ ጽሁፎች ነበር እነኚህን ጽሁፎች ለህዝብ እናሰማ ነበር ከምናሰማቸው ጽሁፎች ውስጥ ይሄ የመጣው ጥላት ባንዲራህን የሚያጠፋ ባህልህን የሚያጠፋ በዘር የሚከፋፍልህ አገር የሚቆርጥ ነውና ባገኘው መሳሪያ ተዋጋው ብለን ቀስቅሰናል ይሄ ትክክል ነው እና አረንጓዴ ቢጫ ቀይ ባንዲራህን ተከትለህ ጥላትህን ለይ ወቅ ያን እንቅስቃሴ ያደርገናል ቅስቀሳ አድርገናል ይሄንን ያደረግነው ባህረር ኮፔ ሬዲዮ ውስጥ ነው እና በዛን በዚህም ተነሳስተው ብዙ እንቅስቃሴ ተደርጎ ቶሎ ላይ ገቡ ይችላል ሐረር ከተማ ከገቡ በኋላ ግን በቀላ ነው ያለ የ16 ዓመት ህፃን ልጅ ከቀላዳም ባወስደው መቆራ የሚባል ቦታ ገለዋል ለሊቱን ይዘውት ሲሄዱ እየጮኸ ነበር የወረደው ከዛም በኋላ በየበሩ ላይ ከቤት ውስጥ ያወጡ በመጀመሪያ መሳሪያ ሁሉም ሰው እንዲያስረክብ ተደረገ መሳሪያ ካስረከቡ በኋላ ሰላምና መረጋጋት ብለው አቋቋሙ ሰላምና መረጋጋት ተብሎ ተቋቁሞ ሰው አርፎ ተቀምጦ ነበር እንደውም አንድ ነገር ለማስተንኮር አካባቢ ስንት አመት ሙሉ በስነ ስርዓት ፍራሽ ሰፋ የነበረ አንድ ፍራሽ ሰፊ ሰውዬ ፍራሹ ምንለው ሰውዬ ነበር እሱም ሰውዬ ተገልሏል የተገደለው ምንም መሳሪያ የሌለውና ያገኘው ነገር በልቶ ፍራሽ ሰፍቶ ሚኖር ሌላ ምንም ያደርግ አይደለም ለምን ተገደለ አለማየሁም የሞተው በጥይት በወያኔዎች ምን አርጎ ምክንያት አለ የሚተኛው የቀበሌ ግቢ ውስጥ ነው የሚተኛው ቀበሌ ግቢ ውስጥ የሆነ ቤት አለች የሚተኛባት አሁን ፍላሚንጎ ክበብ አድርገው ያቋቋሙት ፍላሚንጎ ሐረር ከተማ ውስጥ ነው ፍላሚንጎ የሚባል ካፌ አለ ከዛ ጋር የሚያድርባት ቦታ ነበረች የሚተኛው አጥር ስር ነው ምንም የሚያደርገው ነገር የለም በጣም የቆየ የዛ አካባቢ ከሳቴ አካባቢ ነዋሪ ነው እና ያንን ሰውዬ ገደሉት ሰባዎቹ በመቱበት ጊዜ ማለት ነው ሌሎችንም ሰዎች ከቤታቸው ያወጡ በጥይት ይሞቱ ነበር ይገድሉ ነበር አለማየሁ ሞተው በዛ ሰዓት ነው አለማየሁ ማለት አለማየሁ ያቶ ተስፋ ማርያም ልጅ ተስፋ ማርያም ልጅ ነው አዎ ነርስ የሆነው ማርያም ልጅ ነርስ የነበረው የተገደለው በዚህ ምክንያት ነው እና ወጥቶ ጠዋት ጠዋት ብዙ ጊዜ እነሱ ምን ያደርጋሉ አይቀመጡም የወያኔ ሰራዊት ቱር ያደርጋሉ የእግር ጉዞ ያደርጋሉ በሰልፍ ነው የእግር ጉዞ የሚያደርጉትና እሱ ጠዋት ወጥቶ ሲጃራ ገዝቶ ሲመለስ ሲጃራ ያጨስ ነበር ሲመለስ ነው በጥይት የመጡት እና ጥይት ድምጽ ሰምቻለሁ ቤት ውስጥ ሆኜ ተነስቼ ስወጣ ከበራችን ላይ ቢያንስ 20 ሜትር ያህል ርቀት ላይ ወድቆ ነው ያየሁት ወዲያው ተደናግጬ ለቀይ መስቀል ደወልኩኝ ቀይ መስቀል መጥቶ ነው የሚያነሳው እና ማን እንደመጣው ምን እንደው ተናገረ ለቀይ መስቀሎች ራሳቸው አዳ ይሄንን ሰምተዋል ወደ ሆስፒታል ይዘነው ይሄድን መንገድ ላይ ሞተ አገኝ ተረጋግቷል ጦርነት የለም ለምንድነው ዝም ብለው የሚገሉት ሰው አው ሰብ ነው ብሎ የሚባለው ምንድነው አንዳንድ ጊዜ ማታ ማታ ተኩስ ይተኮሳል እና ያን አንዳንድ ሰዎች መሳሪያ ያሰጡ ወይ ያስገቡ ሰዎች ይተኩሳሉ ነው የሚሉት
ነገር ግን እኛ የምንለው ደግሞ አብዛኛው ቀይ መስቀል አባላት ያሉ አሉ አሁንም ቀይ መስቀል ውስጥ የሚሰሩ ሰዎች አሉ ነው ስማቸው መጥቀሱ አስፈላጊ ስላልሆነ ነው የሚተኩሱት ራሳቸው ናቸው ያን ወታደራዊ ካምፕ አካባቢ የሚተኮሰው ወታደራዊ ካምፕ አካባቢ ነው እዛ ወታደራዊ ካምፕ ውስጥ ገብቶ ማንም ሊተኩስ አይችልም አብራሪ ጥይቶች ሲተኮሱ በሰማይ ላይ ሲሄዱ ይታያል ከየት እንደተነሱ ጥይቶቹ ማውል በአይን በግልጽ ይታያል እና ህክምና ከሚሰጥበት ቦታ ላይ የወታደሮች ካምፕ ካሉበት ቦታ ላይ ነው ይሄ ተኩስ የሚተኮሰው እና መሳሪያ አለ የተባለ ነው ሶቪየት እየገቡ የሚፈትሹት በግድ እንደዛ እየተባለ ነው መሳሪያ ከተገኘብህማ አይቀርልህም ምንም ተስፋ ቁረጥ ትገደላለህ የሚፈልጓቸው ሰዎችና የተጠቆሙባቸው ሰዎች ከዚህ በፊት ሰላማዊ ሰልፍ ላይ ተሳትፈዋል ያንተ እንዳትገቡ እንቅስቃሴ ያደርጉ ነበር የሚባሉ ሰዎች በጥቆማ ከተያዙ ይታሰራሉ ይገደላሉ ወይም ይሰወራሉ ይጠፋሉ ነጻ እርምጃ ማለት ነው አዎ እና ሬሳ በሰፍ 3 ቀን ያህል ሬሳ የተቀመጠበት ጊዜ አለ እና ሬሳ በበረከተበት ሰዓት ከቀይ መስቀል ጋር እየዞር መልቀም ጀመረ ለቅመን የመጀመሪያውን ለመቅበር ተሞከረ እርሶ በወቅቱ ምንድን ነበር የሚሰሩት እዛ ሀረር ላይ እኔ እዛ አካባቢ ሚኒ ሚዲያዎችን አደራጅ ነበረ በቀይ መስቀል ውስጥ ይሰሩ ነበረ እና ከቀይ መስቀል ጋር ተባብሮ የመስራት የበጎ ፈቃደኝነት ትብብር ያደርጉ ነበረ አው ከቀይ መስቀል ጋር የሰራሁት በፍቃደኝነት ነው አባለም ስለነበርኩ ማለት ነው ቀይ መስቀል አባል ስለነበርኩኝ በፍቃደኝነት ነው አብሬያቸው ያንን ለሰራይ ነበረው እና አንድ መኪና አለ በዛ መኪና እና የቀይ መስቀል ብልድርብስ አለ አንድ ተቆር ያለ ብልድርብስ በዛ ላይ የወደቀውን ሬሳ እንጠቀልልና እዛ መኪና ላይ ቶዮታ ፒካፕ ነው እዛ ላይ ሬሳውን እንቆልላለን ከዛ ሚካኤል ወደ ባቢሌ መውጫ መንገድ ላይ አለ እንወስድና ከጀርባ አንድ ትልቅ ጉርጓድ አለ ያንን ጉርጓድ ነው ያየሁት ያን ለት ነው መቃብር ቦታ አሁንም ምልክት አለው እዛ ቦታ እና እዛ ውስጥ ነው የምንጨምረው ሬሳቸው ማለት ነው እና በአንድ ቀን ሊያውም በግማሽ ቀን ውስጥ ማለት ነው ወደ 72 ሬሳ ጨምሬያለሁ አብሬ ማለት ነው እዛ ውስጥ ይሄንን እርሶ ባይኖ ያዩት ነው ይሄንን አው እራሴ የጨመርኩት ነው ነገር ስፍራው እስቲ በትክክል ያስቀምጡልን እንግዲህ ይሄ ጅምላ ጭፍጨፋ ነው ስፍራው ቦታው የት ቦታ ነው እነዚህ ሰዎች የተቀበሩት ቤተሰብ አላቸው እንግዲህ እንደወጡ የቀሩ ይሆናሉ ቤተሰብ ያወቀበት ሁኔታ የለም እስቲ ቦታውንና የነበረውን ሁኔታ እንደው ቢገልጹን በጣም ጥሩ ነው ይሄ ቦታ ወደ ሚካኤል ቤተክርስቲያን አለ ያ ሚካኤል ቤተክርስቲያን ወደ ባቢሌ መውጫ መንገድ ላይ ይገኛል ሐረር ከተማ ነው ሐረር ከተማ ሆስፒታል ሐረር ከተማ ሐረር ከተማ ከህይወት ፋና ወደዛ ወደ ባቢሌ መውጫ መንገድ ላይ ሚካኤል ቤተክርስቲያን አለ ከዛ ጀርባ መቃብር አለ ያ መቃብር የድሮ መቃብር ነው ከመቃብሩ ውስጥ ጣሊያን የቆፈረው ትልቅ ጉድጓድ አለ አጠገቡ አንድ ነገር አለች ያቺ ከዛ ስር ትልቁ ጉድጓድ አለ እና እነኚህ ደግሞ የሞቱት ሰዎች ከተውስጥ በየቦታው ነው ሬሳቸው ወደቀው በየቦታው ነው እኛ እየዞርን ነው ምንለቅመው እየዞርን ከንገዳር የወደቁት ሬሳዎች ለቅመን ጅብ የበላቸውም አለ በአራተኛ አካባቢ የነበሩ የተበላውንም ያንንም አንድ ላይ ሰብስበን ወስደን ከተነን 72 ያልኩህ እኔ የቆጠርኩትን ከሰዓት በኋላ ደግሞ እንዲሁ በተመሳሳይ የከተቱ አሉ እኔ ከሰዓት በኋላ አልቻልኩም ወደኩኝ አዞረኝ እና ወደ ህይወት ፋና ሆስፒታል እዛው ገባሁኝ እና ታከምኩኝ የሆነ የሚጠጣ ነገር ሰጡኝ ምን አደረጉኝ እና እንዳርፍ ተደረገ ከዛ ወደ ቤቴ ሄድኩኝ እና አረፍኩ ምን ያህል ሰው ነው እዛ ገደል ውስጥ እንደው ይሄ መልክ ገደል ውስጥ እንደው እርሶ ያዩ የተወረወሩት አስከሬኖች 72 ሬሳዎች እኔ ባይኔ ራሴ ከትቻለሁ
የሞቱትን ይሄንን በቻንስታት በፍቃደኝነት ይሰሩ የነበሩ እነዚህ ይሄ ሬሳቸው ሜዳ ላይ እንዳይወጡ የተፈለገ ነው ከተነውም እነኚህ ሰዎች እስላሞች ይሁኑ ክርስቲያኖች ሳይደረግ ማንነታቸው ሳይታወቅ እንዴት እንዲህ ልብሳቸውን እንኳን አውጥተን ኪሳቸው ውስጥ ያለውን ነገር አላየንም ዝም ተብሎ ነው የሚደረገው ምክንያቱም ሬሳቸው ውጪ ሜዳ ላይ ወድቆ በጅብ እየተበላ ነው ያንን ያደረገንበት ምክንያት ያ ነው ቀይ መስቀል ምናልባት የሰው ኃይል ጥረት ሊኖር ይችላል በወቅቱ እንደው ማንነታቸው የሚታወቅ ሆነ ኪሳቸው እየተፈተሸ ስማቸው እየተጻፈ ቀኑ ቦታው እንደው ቤተሰብ ወደፊት ለማወቅ እንዲረዳው ያ ነገር አልተሞከረም የሚታወቁ ሰዎች ነበሩ የሞቱ አሁን ለምሳሌ አንድ ኡረታ 12 ብር የሚያገኙ አሮጊትዮ ነበሩ 12 ኡረታ የራሳቸው ነው 12 ብር ኡረታቸው ማለት ነው እኚህ ሴትዮ አንድ ልጅ አላቸው ያጃቸው ወታደር የነበረ ነው ከዛ በኋላ ከወታደርነት ወጥቶ ከሳቸው ጋር የሚኖር የነበረ ልጅ ነው እና አንዱ የተገደለ እሱ ነው እሳቸው አሁንም ራሱ በህይወት ያሉ ሴትዮዋ በሚሄዱበት ጊዜ ያገኙትን ሰዎች ካገኙ ማንም የትግሬ የሆነ ሰው ሲያገኙ ልጄን ሬሳውን አሰጡኝም እያሉ ይጠይቃሉ አሁንም እኛ ሴትዮ አሉ እኚህ ሴትዮ ከቀላዳምባ አካባቢ ነው የሚኖሩት ከቀላዳምባ ደሞዛቸውን ለመቀበል ሲሄዱ በታክሲ ነው የሚሄዱት በእግራቸው መሄድ አይችሉም አንድ ብር ይከፍላሉ ሲመለሱ አንድ ብር ይከፍላሉ 10 ብር ነው የምትቀራቸው አንዳንዴ ጦረታቸው ካልወጣ ሲሄዱና ሲመጡ ይከስራሉ ወደ 4 ብር የሚከስሩበት ጊዜ አለ እና 8 ብር ይተርፋቸዋል በዛ 8 ብር ነው የሚኖሩት ሰዎችንም ይጠይቃሉ እኛም አንዳንዴ ስናገኛቸው ሳንቲም እንሰጣቸዋለን በዚህ በጣም ይበሳጫሉ ሴትየው በልጁ መሞት ወታደር ነበር በወታደርነት ጦረታ ይቆርጥላቸው ነበር በደርግ ጊዜ ነበር ወታደር ነው በኋላ ያው ተገደለ ተገሎም ሬሳው አልተሰጣቸውም በትክክለታቸው የሱም ሬሳ እዛው ውስጥ አለ ምንም እንቅስቃሴ የለም በጅምላ ነው እነዚህ ሰዎች የተቀበሩት ቤተሰብ አያውቅም በቃ ጉዳዩ እንደተዳፈነ ነው ይሄ ከቀይ ሽብር በደርግ ጊዜ ከተሰራው በምን ይለያል አክቹዋሊ በቀይ ሽብር የነበረውን ሁኔታ ባላቅም ሰምቻለሁኝ እኔ ያው ከዛ የሚለይበት ነገር ያለ አይመስለኝም እንደሰማሁት ከሆነ ይሄን ነገር የሚያደርጉት ለምሳሌ አንድ ሰው ለመምታት ከፈለጉ ሶስት ሆነው ይመጣሉ ቤት ሶስት ሆነው ይመጡና ከቤት በሰላማዊ መንገድ በር ላይ ያወጡሃል ያናግሩህና ይመታሉ አሁን ለምሳሌ መድኃኒዓለም ቤተክርስቲያን አለ መድኃኒዓለም ቤተክርስቲያን ፊት ለፊት አንደኛ ፖሊስ ጣቢያ አለ አንደኛ ፖሊስ ጣቢያ ጋር ሁሉ ጊዜ ሁለት ፖሊሶች ይቆማሉ በዛ አካባቢ ሰርኩሉ ጋር አዳራሹም እዛው ጋር ራስ መኮንን አዳራሽ አሁን ስሙ የተቀየረው እዛው አካባቢ አለ ቡና ቤቶች አሉ እና ቡና ቤቱ ዳር ቁጭ ብለህ ሻይ መጠጣት ትችላለህ እና እዛ ጋር ቁጭ ብዬ የተመለከትኩትም እነግርሃለሁ ቀን ነው በአበሻ ሰዓት ቁጥር 8 ሰዓት ቀን ማለት ነው ወይም 2 ሰዓት በፈረንጆች ዛካቢ ባለው ሰዓት ፀሐይ ነው ጃኬቱን ጭንቅላቱ ላይ አድርጎ ይሄድ የነበረ አንድ ሰው ያቆሙና ይዛሉ እዛ ፖሊስ ጣቢያ ነው የሚያቆሙት በሩ ላይ ነው ያቆሙት ሁለት የህወሓት አባላቶች ናቸው አንዱ ክላሽንኮቭ ይዟል አንዱ ሽጉጥ ይዟል አቁመው ያናግሩታል ሲያናግሩት ጃኬት ሌዘር ጃኬት ጭንቅላቱ ላይ እንዳያዘ ያወርዳል ለፀሐይ ነው ጭንቅላቱ ላይ ያደርገ ያወርዳል ናኒት ሲሉት አልሄድም እዚህ ይዛችሁኝ ግቡ ብሎ ወደ ፖሊስ ጣቢያ መጓተት ጀመሩ እሱ ወደ ፖሊስ ጣቢያ ይጎትታል እነሱ ወደ ራሳቸው ይጎትታሉ በነገራችን ላይ እነሱ ጎትተው ከወሰዱህ ወደ ወታደራዊ ጽፈት ቤታቸው ውስጥ ነው የሚከቱ እዛ ውስጥ ከገባ ቶርች ትደረጋለ ትገደላለ አለቀ ማሰሪያቸው ራስ ሆቴል ፊት ለፊት ነው እና ይሄንን ሰውዬ እምቢ ጓተቱ በኋላ ሳብ አደረገው ጎተተና በሶስት ጥይት ደረቱ ላይ መቱት
እዛ አደባባይ ላይ ፖሊስ ጣቢያው ፍለፊት ፖሊሶቹ ቆመው እያዩ ማንንም የተናገረት እና ፊቱ ላይ የራሱን ሌዘር ፊቱ ላይ ሸፍነው ጥለውት ተመልከተ። እንደዚህ ተደርጓል። እንደገና እንደዚሁ እድሜው በግምት በትክክል እድሜው 18 ዓመት ልጅ አይሆንም 16 ወይም 15 ዓመት የሚሆን ልጅ ነው ቁምጣ ነው የለበሰው እና አንገቱ ላይ የሆነ ሻል ነገር አድርጓል። ይሄ የሚለበስ ነገር እንደ ሻርፕ ነገር ሶላ ነገር አንገቱ ላይ አለ። አዎ እሱን አንገቱ ላይ አድርጓል። አስቆሙት። ይሄን ያደረጉት ልክ ሻወር ላይ ነው። ሬዲዮ ምናምን የሚጠገንበት ቦታ አለ እዛ ላይ ነው። አቁመው እሱንም የሚመቱት በሶስት ጥይት ደረት ላይ ነው። ጡትና ጡት ጋር ግራና ቀኝ ያለው ጡት ጋርና መሃል ላይ በጥይት ይመታሉ። ሶስት ጊዜ ጥለው ነው ይሄ ምንም ነገር አያደርም። ምንም ለምን ብለህም መጠየቃቸው ለምን ብለህም መናገር አችልም። ለምን ብለህም መጠየቃቸው የምትነገራቸው ከሆነ ይዘው ይሄዳል። ይዘው ከሄዱ ደግሞ ትገረፋል። ከተገረፍክ በኋላ ነው የምትገደለው። ይሄ እንደ ባህል ወስዶ በሌሎቹ አካባቢዎች ኦፒዲዎችን በሌላው አካባቢ በሚያደርጉበት ግድያ ሰዎችን መጀመሪያ ይገርፋሉ፣ ይገላሉ፣ እዛ በኋላ መጣሉ። በጣም ጥሩ። እንደው ወደ ኋላ መለስ አድርጌ የሚያሳዝን ነገር ውስጥ ከገቡ እርሶም እና በጣም ስሜትን የሚነካ በጣም የሚያስቆጭ ነገር ነው። እንደው እንዲህ አይነት ነገሮች እንደው አሁን ደግሞ በሰብአዊ መብት ተከራካሪነትም ይንቀሳቀሳሉ እና እንደው ይሄን እንደው በሰው ዘር ላይ የተፈጸመ ወንጀል ክራይም አግኒስት ሁማኒቲ ማለት አይቻልም? እንደው ጂኖሳይድ ምንድን ነው? እንዲህ አይነት ነገሮች አይደሉም? እንዲህ አይነት ነገሮች ተጠራቅመው መረጃ ላይ ተመስርተው ይሄን ድርጊት የፈጸሙት አካላት ለፍርድ የሚቀርቡበት ሁኔታ አልተፈጠረም እና በውጭ ያለው ማህበረሰብ እንዲህ አይነት ነገር የማድረግ አቅም የለውም ወይስ እንዴት ነው? ምን የታሰበ ነገር አለ? እርስዎ አሁን ይሄን ነገር በአይኑ አይተዋል፣ አንዱ ምስክር ኖት። እንዲህ አይነት ጎሳን መሰረት ያደረጉ ግጭቶች ደግሞ ሲፈጸሙ የማጣራቱ አጋጣሚ እኔም በነበርኩበት ኢትዮጵያ ውስጥ በተደጋጋሚ አይቻለሁ። በቀን በሰዓት ማስቀመጥ ይቻላል። በዓመተ ምሕረት ጭምር ሆን ተብሎ በሚነሳ የብሔር ግጭት ላይ በሰውና በንብረት ላይ የሚደርሱ ጉዳቶች ቀላል አይደሉም እና እንዲህ አይነት ነገር አሁንም ቀጥሏል። ይህን ነገር እኮ እንደው በኋላ ተፈጽሟል፣ ዛሬ ቆሟል ማለት የማይቻልበት ሁኔታ አለ። ለምን የግዴታ ዲሴምበር 20 2012 በሱሪ ጎሳዎች ላይ የተፈጸመው ጭፍጨፋ ከ150 በላይ የሱሪ ተወላጆች ነው የተጨፈጨፉት እና ይሄ ነገር አልቆመም። ምንድን ነው መደረግ ያለበት? አንድ ዜጋ እንዲህ አይነት ነገር ተፈጽሞ ያንን የፈጸሙት አካላት እንግዲህ አሁን በምን ሁኔታ ላይ እንዳሉ ማወቅ አይቻልም። ለምሳሌ በደኖ ላይ እነ ኮሎኔል ኪዱ ቅድም እንደጠቀሱት እነ ኮሎኔል ጥላውን የህወሓት አባል የኦፒዲዎቹ እነ መገረሳ ምናልባት አሁን የት በምን ሁኔታ እንዳሉ ማወቅ አይቻልም። ወይ ስልጣን አግኝቶ ይሆን ይጠይቃቸው አካል ስለሌለ እና እንደዚህ ግፊት ለመፍጠር ምን መደረግ አለበት? እንደው እርሶስ የሚያደርጉት እንቅስቃሴ አለ? አዎ አሁን የጠየቀኝ ጥያቄ በጣም መሰረታዊ ጥያቄ ነው። ኢትዮጵያ ውስጥ በአሁን ሰዓት እያጣን ያለው የኢትዮጵያዊነት ስሜት እየጠፋ ጄኔሬሽን በተተካ ቁጥር ግዴለሽነት እየጨመረ ይታየኛል። ግጹ ነው ምነግር እና ምንድን ነው በኢትዮጵያ ውስጥ በሚደረጉት ግድያዎች ሲፈጸሙ እናያለን። አይተንም ሰምተንም ሸሽተን ራሳችን ተደላድለን ከተቀመጥን ለሌላው ግድ የለንም። ይህን አይነት ነገሮች እየተጠናከሩ የመጡበት ሁኔታ ይታየኛል። እነኚህን ነገሮች ግን እያንዳንዱ ሰው፣ እያንዳንዱ ቤተሰብ፣ በአካባቢው እያንዳንዱ ነዋሪ ሰው በአካባቢው የተፈጸመውን ነገር በደንብ አድርጎ ያውቃል። የደረሰበትን ነገር በደንብ አድርጎ ያውቃል። ያጣቸውን ጓደኞች በደንብ አድርጎ ያውቃል። ያዳነውን ቤተሰብ በደንብ አድርጎ ያውቃል። አንዱን ለማዳን መስዋዕት ያደረጉ ሰዎች ወንድሙን ወይም በብሔር ለይቶ ሳይሆን በሚያውቀው በጓደኝነት ብቻ አንዱን ከአንዱ
ለማዳን ብዙ ነገሮች አድርጓል ለምሳሌ አለማየሁ የሚባለው በደርግ ጊዜ ዛካቢ ነርስ ሆኖ በቆየበት ጊዜ ማለት ነው በዛካቢ ሚኖር አንድ ኤርትራዊ ነበር ያ ኤርትራዊ ልጅ ጓደኛችን ነው ካሳይ ይባላል ያ ካሳይ የሚባለው ልጅ የደርግ በደርግ ጊዜ ሰዎች እየተፈለጉ ኤርትራ ነው ትግሬ ነው ተብሎ በሚያዙበት ጊዜ ያንን ልጅ ደብቆ ያስቀመጠ ልጅ ነው እና እንዳይሞት ያተረፈ ልጅ ነው በኋላ የተገደለው እና እኛ ተዋልደናል እንተዋወቃለን ጓደኝነታችን ተሰሰራችን ጥሩ ነው በውስጥ በጭንቅላታችን በአሁን ሰዓት ግን እየተዘራ ያለው እጅግ መርዛማ የሆነ የዘረኝነት አካሄድ አለ እጅግ መጥፎ ሰይጣናዊ የሆነ የዘረኝነት መንፈስ በጭንቅላታችን ውስጥ እንዲዘራ እየተደረገ ነው ይሄንን የወያኔ መንግስት አውቆ አስሮበት እቅድ አውጥቶ ለእንደዚህ አይነት ነገር ግጭቶችን ሊፈጥሩ የሚችሉ ቢሮዎች አቋቁሞ እንዲህ አይነት መሰል ነገሮችን ለመፍጠር ራሱን የቻለ አንድ መስሪያ ቤት አቋቁመው ይሄን ነገር እየፈጠሩ ይገኛል ይሄንን ደግሞ ለመቃወም ሌላው አቅም የለውም ፍራቻ አለው እሞታለሁ ብሎ ይላል ነገር ግን በውጪ ያለው ዲያስፖራ አንድ ሆኖ ሃርሞናይዝ ሆነ ዩኒቲ ፈጥሮ እነኚህን ሰዎች ሊታደግ ወይም ሊያጋልጥ የሚችልበት ብዙ መንገዶች አሉ ለምሳሌ ወንጀል የፈጸሙ ሰዎችን ስማቸውን በስነ ስርዓት በደንብ ከነ ስፔሊንግ በጣም አስፈልጊ ነው አንድ በጄኖሳይድ የሚከሰሱ ሰዎች ስማቸውን ማወቅና ማንነታቸውን ማወቅ በጣም ያሉበትን ደረጃ አውቆ መረጃ መስጠት ማለት እጅግ በጣም ጠቃሚ ነው ይከሰሳል መክሰስ ይቻላል እነኚህ ሰዎች ለፍርድ ማቅረብ ይቻላል አሁንም ይህ ሁኔታ ይታይባቸው የተለያዩ ፍንጮች ይሄ ድርጊታቸው ሀገር ውስጥ አልፎ በውጭ ሀገር ምን እንደምንሰማው አበበገላውን ሁሉ ለመግደል ሙከራ አድርገዋል ሌሎችንም ሰዎች እንደዚሁ ለመደብደብና ለመግደል ሙከራ አድርገዋል እነኚህ ሰዎች መቼም የሚተኙ አይደሉም ይሄ ጉዳቸው በሚጋለጥበት ጊዜ አጥፍቶ ለመጥፋት የሚመለሱ ሰዎችም አይደሉም ስለዚህ እነኚህን ሰዎች ሽብርተኞች በመሆናቸው እነኚህን ሰዎች ማጋለጥና ለህግ ማቅረብ ለፍርድ ማቅረብ ከዲያስፖራው ይጠበቃል ከኛ ይጠበቃል ሁላችንም ለሀገራችን ምን ሰርተናል በዚህ ጉዳይ ላይ ምን ደረጃ ላይ ደርሰናል ብለን እንቅስቃሴ ማድረግ ከኛ ይጠበቃል ነው ብለው እሺ በጣም ጥሩ መተባበር አለብን አንድ አጭር ጥያቄ ያለችኝ ማለት እርሶ ያው በቦታው በስፍራው የነበሩ ያንማኝ እንደመሆኑት እንደው ተመልካቾቻችን የተወሰነ ግንዛቤ እንዲኖራቸው የተወሰነ ያላነሷት ነጥብ አለችና የግራዋ ወይም ጋራ ሙለታና ጨለንቆ አካባቢ የነበረው ሁኔታ አለው ባጭሩ ያስቀምጡልን ብዙዎችን ስለዘረዘሩት ባጭሩ የነበረው መንስኤው የተገደለው ሰው ያገዳደላቸውን ሁኔታ እንደው ባጭሩ አው አቶ ተስፋ ማርያም እንዴት እንደተገደሉ ቅድም ዘርዝር ያለው ገልጫለሁኝ አቶ ተስፋ ማርያምም አቶ ከቢራም ሲገደሉ እነኚህ ሰዎች በቀደም ተከተል ለየሸሹ እየሄዱ ያሉ ሰዎች ናቸው ለረጅም ጊዜ ጓደኛሞች የነበሩና የሚተዋወቁ ቤተሰቦች ናቸው እነኚህን ሰዎች ሌላ ማንንም ሰው ከሰማይ መጥቶ የገደላቸው ወይም ከምድር ተወልዶ የገደላቸው ሰው የለም ይሄንን ነገር የፈጸመው የህዋት ወይም የኦፒዶ አባላት ናቸው የነኚህ ሰው ገዳዎች እነኚህ ሰዎች በአይኔ ያየሁትን ነው ነግረህ ሬሳቸው ተዘርቶ ሜዳ ላይ እኔም ልጃቸውም አብረን አይተናል በዚህ በምናይበት ጊዜም እጃቸው አልታሰረም ግንባራቸው የመፈለጥ ምልክቶች አሉ አንዳንዶቹ ላይ አንዳንዱ ወደ ደረታቸው አካባቢ በደም የተበከሉ አሉ ጭንቅላታቸው የፈረሰ ሰዎች አሉ ግን ያየኋቸው ከሁለቱ ሬሳዎች ውጪ 8 ወይ 9 ባልሳሳት አይቻለሁኝ ከዛ በኋላ ሁለቱ አንድ ላይ አይቻለሁ አልታሰሩ ነገር ግን ሬሳቸው ከዛ ከእንቁፍቱ ሲወጣ በቴሌቪዥን እየተቀረጸ ያለ በአካባቢው ቆመን ነበር እያየንም ነበር በዚህ ሰዓት ሰዎች እጃቸው ታስሮ
ተጠፍረው ተጠቅለው ታስረው ያው ጭንቅላታቸው እንደፈረሰ እንዴት እንደነበሩ ከነለበሱት ልብስ ጋር ማለት ነው። ሴቶችም ወንዶችም እየተጎተቱ ሲወጡ ነበረ። ይህን ያደርጉ ያወጡ የነበሩት ራሳቸው የወያኔ ሰራዊት አባላቶች ናቸው። ህዝቡ ምን ይል ነበረ? ይህንን ነገር ሲገደሉ አይተዋል? ሲገደሉ አልታሰሩም? እንደገና ታስረው ገደል ውስጥ ከተከተቱ በኋላ ታስረው ነው ከገደል የወጡት? ህዝቡ ይህንን ሲያቅ ምን ነበረ በአካባቢው ላይ የነበረው ስሜት? ይናገራሉ። ህዝቡ በሙሉ ለሙሉ ያንን ነገር አይቶ ወደ ከነኚህ ሰዎች መጠበቅ ነው፣ ከነኚህ ሰዎች መሸሽ ነው፣ እነኚህን ሰዎች ማመን የለብንም ብለው እንዳለ ሸሽተዋቸው ነው ያሉት። በዛን ሰዓት የኦፒዲዮ አባል የነበረም ሰው ፈቃደኛ አልነበረም ሰው ሁሉ አባል ለመሆኑ፣ ምክንያቱም ድርጊቱን ያውቃልና እና የተደረገውን እንቅስቃሴ ያውቃልና የደረሰባቸውን ነገር ያውቃልና። በኋላ ግን በተመሳሳይ ሁኔታ በየአካባቢው ሰዎች በጨለንቆም አካባቢ የተፈጸመው ድርጊት ተመሳሳይ ድርጊት ነው፣ ግን እርስ በርሳቸው እንዲጋጩ እንዲገዳደሉም አድርገዋል። እነኚህ ሰዎች ይህን ነገር ያደረጉት እነሱ ናቸው፣ ይህን ነገር የፈጠሩትም እነሱ ናቸው። ቅድም እንደገለጽኩልህ ሆነ ብለው ይህን ነገር እንዲህ አይነት ግጭት ሊፈጥር የሚችል ቢሮ አቋቁሙ። በደንብ ይህን ግጭት በመፍጠር ሰዎችን ወደ ራሳቸው ድርጅት ለማምጣት ወይም የፖለቲካ የበላይነት ለማግኘት የተደረገ ስሌት ነው። በጣም ጥሩ። እንግዲህ ይሄንን እንደው የበደነውንም በሐረር የተፈጸመውንም ጨለቆንም ጋራ ሙለታ የተፈጸሙትን በዝርዝር ብንሄድባቸው ሰዓትም አያበቃንም እና የተያዘልንም ሰዓት አጭር ስለሆነ ምናልባት ሌላ ጊዜ የተወሰኑ መረጃዎችን ስናገኝ እዛ ላይ ተመስርተን እንመለስበታለን። እነዚህ የጎሳ ግጭቶች እንዳልቆሙ ለማሳየት አጫጭር ነገሮች አሁን ካሉት ጋር ጠቃቅሼ ልለፍ። እኔም ላይ ካሉ ማስረጃዎች ተነስቼ እንደዚህ ተመሳሳይ የብሔር ግጭቶች በተለያየ ጊዜና ሰዓት ተፈጽመዋል፣ ብዙ ሰዎችም ሞተዋል። እንደ ምሳሌ በደቡብ ክልል በሸኪቾ ዞን በቴፒ ከተማ ላይ መጋቢት 2 ቀን 1992 ዓ ም የመከላከያ ሰራዊት በመጀንገር ተወላጆች ላይ በከፈተው ተኩስ በአስተዳደር ችግር ምክንያት ወደ ከ250 ሰው በላይ ሲገደል ወደ 1777 መኖሪያ ቤቶች ተቃጥለዋል፣ ከአራት ሰው በላይ ተፈናቅሏል። ሌላው በምዕራብ ሐረርጌ ዞን መይሶ ወረዳ ላይ እንደዚሁ ቦርደር ቀበሌ ላይ መጋቢት 23 ቀን 1997 ዓ ም በሶማሌና በኦሮሞ ብሔር መካከል በተነሳ ግጭት 60 ሰዎች ሲገደሉ አንድ ሰው ቆስሏል። ከ287 ቤቶች ተቃጥለዋል። ከ1358 ነዋሪዎች ተፈናቅለዋል። እንደዚሁ ታህሳስ 3 እና ታህሳስ 4 ቀን 1996 ዓ ም በአኟክ በጋምቤላ ክልል ነዋሪ የሆኑ የአኟክ ተወላጆች ላይ የመንግስት ኃይሎች የፈጸሙት ጥቃት ከ400 በላይ የአኟክ ተወላጆች መሞታቸውን ሁሉም ዓለም የሚያወቀው ነው። ሌላው እንደዚሁ በደራሼ ልዩ ወረዳ ጥር 24 ቀን 2000 ዓ ም አሁን 2000 ዓ ም ማለት ነው በገዋዳ አሌ ብሔረሰብ አባላት የመንግስት ጸጥታ ኃይሎች በወሰዱባቸው እርምጃ 33 ሰዎች ተገለው 50 ሰዎች ቆስለዋል። እንደዚሁም በደቡብ ክልል ባለታወንዶ አካባቢ በጉጂና በኦሮሞ መካከል በተነሳ ግጭት በጉጂ ኦሮሞዎችና በሲዳማ ተወላጆች በተነሳ ጸብ መጋቢት 26 ቀን 2000 ዓ ም 23 ሰዎች ተገለዋል። እንደዚሁ በተመሳሳይ በምስራቅ ወለጋ ሳሲጋ ወረዳ አንገርና ልዩ ስሙ ሃሮታ ግንቦት 9 2000 ዓ ም በጉምዝና በኦሮሞ ብሔረሰብ መካከል በተነሳ ግጭት 147 ሰዎች ሲገደሉ 58 ሰዎች ቆስለዋል። 108 ቤቶች ተቃጥለው ከ2000 ሰዎች በላይ ተፈናቅለዋል። እሌላ በተጨማሪ በኦሮሚያ ክልል የአቤሎ ዞን ተልተሌ ከተማና በአካባቢ በኮንሶና የቦረና ኦሮሞ ብሔረሰብ መካከል መጋቢት 12 ቀን 2000 ዓ ም በተነሳ ግጭት 40 ሰዎች ሲገደሉ 8 ቆስለው 1735 ነዋሪ የአካባቢ ነዋሪ ተፈናቅለዋል። እንደዚሁ መዓት ነገር ማንሳት ይቻላል። በ2000 በ2001 በ2003 አሁን በቅርቡ የተፈጸሙትንም ቅድምም በተደጋጋሚ የጠቀስኩት ዲሴምበር 20 2012 ከሳምንት በፊት ማለት ነው የመከላከያ ሰራዊት አባላት በደቡብ ክልል ነዋሪ የሆኑትን በደቡብ ክልል በቤንች ማጂ ዞን ነዋሪ የሆኑትን የሱሪ መንደር ነዋሪዎችን ከ150 በላይ ሰዎች መገደላቸውን የሰብአዊ መብት ተከራካሪዎች መግለጻቸውን ኢሳትን በቅርቡ መዘገቡ ይታወሳል። እና
እንዲህ አይነት የቀጠሉ ላለፉት 21 አመታት የተፈጸሙ ነገሮች አሁን እየተነጋገረን እንኳን የተፈጸሙ ያሉ ነገሮች ናቸው አልቆም እርሶ ያይንም ማን ሆነው በበደኑ የነበረውን ሁኔታ ሲገልጹ ከዛሬ 20 አመት በፊት የተፈጸመው ዛሬም ላይ የተፈጸመ ነው እና እንዲህ አይነት ነገሮች ነው እዛች ሀገር ላይ እንዲቆሙ ለማድረግ ምን መደረግ አለበት ያንዳንዱ ዜጋ እንደው ይሄ ነገር አሳሳቢ ነው መቆም አለበት የሚል ውሳኔ ላይ እንዲደርስ ከዚህ በላይ ምን መታየት አለበት እንደው እንደማጠቃለያም ጭምር አድርገውን በዚህ ብንቋጭ አመሰግናለሁ ምንድነው እንደዚህ አይነት ነገሮች በየጊዜው እየቀጠሉና እየታዩ ነው ቆሚያ ያላቸው ወያኔ ህብረተሰቡ እንዲከፋፈል እና የተለያየ አመለካከት ኖሮት ከሌላው ብሔር ጋር እንዲናቆር የፈጠሩት ስትራቴጂ ወይም ያስቀመጡት ዘዴ አለ እና ይሄንን መስበር የሁላችንም ኃላፊነት ነው ይሄን ሰብሮ በአንድነት እኛ ኢትዮጵያዊነት የሚለውን ቃል ይዘን መራመድ አስፈላጊ ነው ከዚህም በተጨማሪ እንደዚህ አይነት የተለያዩ የመገናኛ ብዙሃን እንደ ኢሳት ያለ ሬዲዮ ሌሎችንም ነገሮች በአንድ ላይ በማድረግ ሊያጋልጡ የሚችሉ ነገሮችን እና ይሄንን መንግስት በትክክል ምን አይነት እንደሆነ ምን አይነት አውሬ መንግስት እንደሆነ ምን አይነት አስቸጋሪና እጅግ በጣም ዘረኛ እጅግ በጣም አምባገነን መሆኑን ማጋለጥ ያስፈልጋል ይሄንን ህብረተሰቡ እንዲያውቅ ማስረዳት ያስፈልጋል ነገ በሁላችንም ላይ ዛሬ በሱሪ ብሔረሰብ የደረሰው ዛሬ በኦሮሞ ህዝብ ላይ የደረሰው ዛሬ በአማራ ህዝብ ላይ የደረሰው ወይም በሌላው በጉራጌው በከምባታው ላይ የደረሰው ነገ በሌላውም ላይ ይደርሳል በሚል ብሔራችንን ባህላችን ጌታችን አድርገን ኢትዮጵያዊነታችንን ደግሞ አንድ አድርገን መቀጠልና ይሄንን ዘረኛ የሆነ አስተዳደር መንቅለን ካልጣን መቼም ከእንደዚህ አይነት ሁኔታ ልንድን አንችልም ለዚህ ደግሞ የሁላችንም ህብረት የሁላችንም ትብብር በየጊዜው ህብረተሰባችን እንዲነቃና እንዲያውቅ በየቤቱ ሊደርስ የሚችልበትን ሁኔታ በተለያየ ብዙሃን መገናኛዎች በማገዝና ጥረት በማድረግ በማቋቋም ፊልተሬት አድርገን መግባት መቻል እንዳለብን አምናለሁ በዚህም ይህንን የማያውቁም ሰዎች በመስማት ስሜቱም ያላቸው ሌላ አመለካከት ሳይኖራቸው የአንድነት ስሜት ኖሯቸው ህብረተሰብን ወይም መጪውን ጄኔሬሽን ማዳን እንዲችሉ በዚህ አጋጣሚ ጥሬን አቀርባለሁ። በጣም ጥሩ መምህር ገበየው ደስታ በቤልጅየም ነዋሪ ሆኖ የሰብአዊ መብት ተከራካሪ በወቅቱ በተለይ ላለፉት ከበደኖ አንስቶ ጨለንቆና በሐረር ከተማ የተፈጸሙ እልቂቶችን የአይን እማኝ ምስክርነት ቃል ለመስጠት ለኢትዮጵያ ሳተላይት ቴሌቪዥን ፈቃደኛ ሆኖ በመገኘቱ በተመልካቾቻችን ስም ከልብ አመሰግናለሁ። በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ከመምህር ገበየው ደስታ ጋር ያደረግነውን ቆይታ በዚህ አጠቃልለናል። ከዚህ ክታችን ጋር አብራችሁ ስለቆያችሁ እናመሰግናለን። መልካም ጊዜ። ሰላም ነው።